ይህ መልእክት በኢኩዊፕ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው። በኢኩዊፕ ሚዲያ እየተዘጋጀ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ። ከዚህ በተጨማሪ ኢኩዊፕ ሚዲያ የተሰኘውን የዩቲዩብ ቻናላችንን ሰብስክራይብ በማድረግ አገልግሎቶቻችንን ማግኘት ይችላሉ። ጥያቄዎችና አስተያየቶች ሲኖሩ ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ። ማቴዎስ ወንጌል ምዕራፍ 13 ከቁጥር 53 እስከ 58 በአዲስ ኪዳን ገጽ 13 ላይ ይገኛል። ኢየሱስ እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ። ወደ ገዛ አገሩ መጥቶ እስኪገረሙ ድረስ በመኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ተአምራት ይህ ከወዴት አገኘው? ይህ የጻራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም። ኢየሱስ ግን ነቢይ ከገዛ አገሩ ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። ባለማመናቸውም ምክንያት በዚያ ብዙ ተአምራት አላደረገም። ይህ የእግዚአብሔር ቃል ነው። የሉል እግዚአብሔር ስም የተባረከ ይሁን፣ ስሙ ይቀደስ። እስቲ አጭር ጸሎት እንጸልይና ወደ ትምህርታችን እንሄዳለን። ጌታ እግዚአብሔር ሆይ ስምህ ይባረክ። አንተ ሰፊ ገበታ የከፈትክልን በመማርም ወደ አንተ እንድንቀርብ ያረክ አምላክ ሁልጊዜ እናመሰግንሃለን። አቤቱ የማይነጥፍ ገበታ ስላለህ ክብር ለአንተ ይሁን። አባት ሆይ የተዘጋጀ ልቡና ስጠን። አምላክ ሆይ አንተ የምታፈሰውን ለመቀበል እባክህ ሰፊ ልብ ስጠን። ቸር አባት ሆይ የሚናገር ሰው ካንተ ተቀብሎ እንዲናገር፣ የሚሰማም ካንተ የመጣውን በአክብሮት እንዲሰማ አቤቱ የሰለጠነ ልቡና የሰለጠነ አንደበት አንተ ስጠን። ቸር አባት ሆይ ክብር ለአንተ ይሁንልህ በጌታ በኢየሱስ ክርስቶስ ከፍ ያለ ስም አሜን። እግዚአብሔር ይባርካችሁ። ቁጭ በሉ። እዚህ በመጣው ቁጥር ሁሉ ደስ ይለኛል። በዚህ በትልቅ ገበታ የጌታ ቃል ገበታ ዙሪያ ስለምንሰበሰብ በጣም ነው ደስ የሚለኝ። እና ደግሞ አንድ አሁን በቅርቡ ያስተዋልኩት ነገር ቤተሰባዊነት እየዳበረ እንደመጣ አያለሁኝ እዚህ ቤት ውስጥ። እና እየተዛመድን ነው የመጣ ነው። ምን ያዛምደናል የተባለ እንደሆነ ይሄ እንጀራ አብሮ የበላ መቼም መዛመዱ አይቀርም። በእውነት ደግሞ በእኛ ሀገር የተለመደ ነው። ሁልጊዜ የሚያስቀኝ አንድ ሀረግ አለ፣ አንድ ቃል አለ። ሰዎች ቁጭ ብለው እየበሉ ድንገት ስትመጡባቸው እንብላ ይላሉ፣ እንብላ ይላሉ። አንዳንድ ቀን ማለታቸው አይደለም፣ ደንቡን ማክበራቸው ነው። እንደበላንም እያወቁ ሁሉ እንብላ ይላሉ። እና እንጀራ እንዴት እንደሚሰበስብ አያለሁ። እኛ በእንጀራ ዙሪያ የምንኖር ሰዎች ነን። እና ይሄ የቃሉ እንጀራ እንዳዛመደን ቤተሰብ እንዳረገን አይቻለሁ። እና በጣም ደስ ይለኛል። እግዚአብሔር ይባረክ። ስለዚህ ለቤተ ዘመዶች ነው የምናገረው እዚህ ላለን ለሁላችን። እና በዚህ አይነት ነፃነትና በዚህ አይነት ፍቅር እንድንነጋገር የረዳ አምላክ እግዚአብሔር የተባረከ ይሁን። ዛሬ በተለይ ምዕራፍ 13 መሟጠጫው ላይ ያለውን የመጨረሻ አንቀጽ ነው የምናየው። በዚያ አንቀጽ ላይ ትልቅ ርዕስ ተሰጥቷል። እዚህ በጣም የታወቀ ነቢይ በገዛ አገሩ የሚል ምንም መጨረስ አያስፈልግም። ነቢይ በገዛ አገሩ፣ ይሄ ቃል በጣም የታወቀ ነው። እንዲያውም አንዳንዶች እንደሚሉት መድኃኒታችን ኢየሱስ ክርስቶስ ከማለቱም በፊት የተለመደ ቃል ነው፣ ሁሉ ቦታ የሚባል ቃል ነው። ያንን የአገር ቃል የጀማ ቃል ወስዶ ነው ጌታችን የተናገረው፣ ነቢይ በገዛ አገሩ አይከበርም፣ ከገዛ አገሩ በቀር አይከበርም ብሎ እንደተናገረው ወይም የገዛ ቤቱ የገዛ አገሩ ካልሆነ በስተቀር በሁሉ ቦታ ይከበራል ብሎ ያለው ያን ወስዶ ነው ተብሎ ይባላል። እና እሱን ክፍል ነው ዛሬ የምንመለከተው።
ስንመለከት ግን አንድ ትንሽ ነገር መናገር ምፈልገው ማያዝ ጥሩ ነገር ነው 13 ላይ ምዕራፍ 13 ላይ ስንማር የነበረውን ሁሉ ታስታውሳላችሁ ይሄ ምዕራፍ 13 ላይ ያለው የእግዚአብሔር መንግስት ምሳሌዎች ነው እንደምታውቁት ባለፉት ሳምንታት ስንማር ነበር ሰባት ዋና ዋና ምሳሌዎች እዛ ተሰጥተው ነበር የሰማይ መንግስት መንግስተ ሰማይ ይህን ትመስላለች ይያለ መድኃኒታችን የተናገረውን ነው እሱን ነበር ብዙዎቻችሁ ነበራችሁ መንግስተ ሰማይ ይህን ትመስላለች ብሎ ሰባት ምሳሌዎች ሰጠ እነዚህ ሰባት ምሳሌዎች በጣም ዋና ምሳሌዎች ናቸው አንድ የሚያሳዩት ነገር መቼም መድኃኒታችን ስብከቱ መንግስተ እግዚአብሔር እንደሆነ መንግስተ ሰማይ እንደሆነ ይመስክራሉ የክርስቶስ የመንግስቱ ሰባኪ ነበር ንጉሱ እሱ ነው ሰባኪው ደግሞ ስለ መንግስቱ የሚሰብክ ነበር ስለዚህ የክርስቶስ ስብከት ነው መንግስተ እግዚአብሔር እና ስለ እግዚአብሔር መንግስት መነጋገር ክርስቶሳዊ ስብከት ነው እሱ ይሄን ሲሰብክ ቆየ ሲያስተምር የእግዚአብሔር መንግስት እየሰበከ ኖረ በኋላም የተከተሉት ይሄንን ያረጉት ጳውሎስም ይሄን ነው የሚለው የእግዚአብሔር መንግስት እየሰበከ በመካከላቸው የዞርኩኔ ስለሚል እንግዲያው ዋና ስብከት ነው መንግስተ እግዚአብሔር ይሄን ስብከት ይሄንን ምሳሌ ሲሰጥ የሰጠበት ዓላማ ለሁለት ነው አንዱ ለትምርታቸው ነው ሰው እንዲገባው ነው መንግስተ ሰማይ ምንድነው የእግዚአብሔር መንግስት ምንድነው እንዲረዳ ነው አንዱ ጌታችን ምሳሌዎች እየሰጠው ሁለተኛው ለፍርድ ነው ሰዎች እንዳይገባቸው በምሳሌ እናገራቸዋለሁ የሚለው ሁሉ ይተከሳልና የሚያስገርም ነገር ነው ለካ እግዚአብሔር ሊያስረዳም ሊፈርድም ይናገራል ማለት ነው የእግዚአብሔር ስልጣን ነው አንዳንድ ጊዜ ወንጌል ሲሰበክ ሰዎች እንዲካል ተረዱ ብለን እንጨነቃለን ተገቢ ነገር ነው ለማስረዳት ነው ሰው እንዲገባው ነው የምንናገረው እግዚአብሔር አንዳንድ ጊዜ ለፍርድም ይናገራል እንግዲያው ይሄንን ምሳሌ ጌታ በሁለት መንገድ ተናገረ ብዬ አስባለሁ ምሳሌዎቹ ምንድነው የሚያስረዱት ካላችሁ አጭር ቃል ብቻ ነው መናገር የምፈልገው ሁለት ነገር በጣም ፈጣው ነው የሚታዩኝ ለኔ እነዚህ የመንግስተ ሰማይ ምሳሌዎች ምንድናቸው መንግስተ ሰማይን ምን ያረጉታል እንዴት አይነት ነገር እንዲከሰት ነው የተፈለገው በየስል ሁለት ነገር በጣም ጎልቶ ይታየኛል አንደኛ ይሄ የእግዚአብሔር መንግስት ድብልቅ እንደሆነ በጣም አጉልቶ ያሳያል እዚያ ላይ የእንክርዳድ ምሳሌ ትዝ ይላችኋል ታስታውሳላችሁ የመረቡን ምሳሌ ታስታውሳላችሁ ብዙ አይነት ነገር ያለበት መረብ በእርሻው ላይ የተዘራው ደግሞ ድብልቅልቅ ያለ ስንዴም አለ እንክርዳድም አለ እነዚህ ነገሮች የሚያሳዩት የእግዚአብሔር መንግስት ጥርቶል ወል ያለች አይደለችም ድብልቅ ናት ትለያለች በኋላ ቀስ ያለ ትለያለች እንጂ መጀመሪያ በጣም የተደባለቀ ነው መላእክት መጥተው ይለያሉ ይላል እንደምታስተውሉት ስለዚህ ይሄ በጣም ሰሞኑን በተለይ ልቤ ውስጥ ያለ ነገር ነው ሁሉን ነገር አንድ ቀለም እየሰጠን ምን ሄድበት አካይዳለን ክርስቲያን ከሆነ ስም እግዚአብሔርን ከጠራ ምን ችግር አለ ሁሉም ያው ነው ሁሉም አንድ ነው ሁሉም ትክክል ነው እያልን ምን ሄድበት አለ የእግዚአብሔር መንግስት ለይ መንግስት አጥላይ መንግስት ናት ይሄን የማጥለል ስራ ነው መድኃኒታችን ደጋግሞ የተናገረ በምሳሌዎቹ ስለዚህ ጻፊ በመዝገቡ ላይ የሚያወጣው የሚያስገባው ነገር አለ ይለያል አሳት ማጆ መረብ ውስጥ ያስገባና ከዚያ ውስጥ ለመብል የሚሆኑትን ይለያል ቆሻሻውን ደግሞ መልሶ ወደ ባህር ይወረውራል በእርሻው ላይ ያለው እንክርዳዱን ይለያል ከዚያ ስንዴውን ወደ ገተራ ያስገባል እንግዲያው አጥላይ ናት እቺ መንግስት በጣም አጥላይ ናት ትለያለች አንዳንድ ጊዜ ተደባልቀን ሁላችንም እንኖራለን እናመልካለን እንዘምራለን እንንቀሳቀሳለን ስም እግዚአብሔር እንጠራለን ግን ይለያል የሚለይ መንግስት እንደሆነ በጣም አርጎ ነው ያስተማረው ሁለተኛ ዋና ነገር ያየሁት በእነዛ ምሳሌዎች ውስጥ የእግዚአብሔር መንግስት ውድ ሀብት ናት የምትል ነው እንቁ ናት የተደበቀች መዝገብ ናት የሚል አይታችኋል በእነዛ ምሳሌዎች ውስጥ እንግዲያው ሰው ሊፈልጋት የሚገባ ሁሉን ሸጦ ሁሉን ወርውሮ የእግዚአብሔር መንግስት ሊፈልግ እንደሚገባ ያሳያል ስለዚህ ውድነቷን አጥላይነቷን ሁለቱን በጣም አግሉቶ መድኃኒታችን በእነዚያ ምሳሌዎች ውስጥ እንደተናገረ ያለው 13ኛው የማቴዎስ ወንጌል ምዕራፍ
ስለዚህ እነዚህን ከተናገረ በኋላ አሁን መጨረሻው ላይ ያለው ነው ሲደመድምልን ማቴዎስ ይሄንን ይናገራል። እሱን ላምብበውና ከዚያ በኋላ አብረን እንነጋገራለን። እናንተ ቀድም ማሙሻም እንዳለው ለመስማት በጣም የተሰናዳችሁ ልባችሁ ክፍት የሆነ ደጋግ ሰዎች እንደሆናችሁ እቆጥራለሁ እና ይሄን መቁጠሬንም እናንተ ይሄው ታረጋግጣላችሁ በግንባራችሁ አያቸዋለሁ። እግዚአብሔር ይባርካችሁ። በጣም ነው ደስ የሚለኝ በእውነት ትልቅ ትህትና እንደሆነ ይሄን መሰክራለሁ። አንድ ጊዜ እንደዚህ ጠይቄያለሁ፣ ሰዎች ቁጭ ብለው 45 ደቂቃ አንድ ሰዓት እንዴት ይሰማሉ? እንዴት አይነት ትህትና ነው? አንድ ሰው እዚህ ቆሞ የሆነ ነገር ሲል እንዴት ይሰማሉ? ይሄ በጣም ትልቅ ትህትና ነው። እግዚአብሔር ያክብራችሁ። ይሄንላለሁ በእውነት እዚህ ቆመን ስንናገር ለመስማት ያላችሁ ትግስት በጣም ደስ የሚል ነው። እግዚአብሔር ይባርካችሁ። እስቲ እንደገና እናንብበው፣ እንደገና ልብ ብለን እናንብበው። ይሄን አንቀጽ አጭር ነው፣ ከቁጥር 53 እስከ 58 ያለው። ኢየሱስም እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ፣ ወደ ገዛ አገሩም መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ ይህን ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም። ኢየሱስ ግን ነቢይ ከገዛ አገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። ባለማመናቸው ምክንያት በዚያ ብዙ ተአምራት አላደረገም ይላል። ይሄ በጣም ልብ የሚነካ መደምደሚያ ነው። ስንት ነገር ሲያስተምር ቆይቶ አሁን ካስተማረባቸው ከተሞች ወጣና ወደ ገዛ አገሩ ወደ ቤቱ ተመለሰ። ወደ ቤቱ ወደ አገሩ ሲመለስ የጠበቀው ምላሽ በጣም አስደንጋጭ ምላሽ ነው። በጣም የሚያሳዝን ምላሽ ነው። እሱን ነው ማቴዎስ የጻፈልን። ይሄ አንድ በጣም ጉልህ ነገር የሚናገረው ነገር አለ። ሁላችሁም እንደምታዩት ኢየሱስ ክርስቶስ ከገዛ አገሩ ወጥቶ ሲያስተምር ነበር ማለት ነው። ይህንን ፍንጭ ነው የሚሰጠው በአንድ ወገን ስንመለከተው። የት ጋ ነው ከሀገሩ የወጣ እያልኩኝ ፍለጋ ሄድኩኝ። ምዕራፍ 12 ላይ ፍለጋ ሄድኩኝ። በኋላ ምዕራፍ 11 ላይ ስጀምር ቁጥር 1 ላይ እንዲህ የሚል ተጽፎ አገኘሁኝ። ምዕራፍ 11 ቁጥር 1 ኢየሱስም 12ቱን ደቀ መዛሙርት ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምርና ሊሰብክ ከዚያ አለፈ ይላል። ስለዚህ እዚህ ምዕራፍ ላይ እንደምንመለከተው መጀመሪያው ላይ ከነበረበት ቦታ ወጥቷል፣ ከአገሩ ወጥቷል። 12ቱን ካዘዘ በኋላ ከዚያ በኋላ ጉብኝት ወጥቷል። ከዚያ በኋላ ፊልድ ወጥቷል። ወደ የከተሞቻቸው ነው የሚለው። ልዩ ልዩ ከተሞች እየሄደ ያስተምራል። እነዚህ ከተሞች ዝርዝራቸው ሊስት አልተደረገ ይሆናል፣ ግን ምዕራፍ 11 ላይ ትንሽ ፍንጭ እናገኛለን። ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ አንቺ ቅፍርናሆም የሚሉ አንድ ሶስት ከተሞች ይጠቅሳል እዛ ላይ። ስለዚህ ጌታችን በእነዚህ ከተሞች እየዞረ ሲያስተምር ነበር ማለት ነው። እነዚህን ከተሞች ይወቅሳቸዋል። ንስሐ ስላልገቡ የወቅሳቸው የጀመራቸው ከተሞች ናቸው። እንግዲያው በእነዚህ ከተሞች ነው የሰነበተው ማለት ነው። ሲያስተምር፣ እነዚህ ምሳሌዎች ሲሰጥ፣ ሲፈውስ የሰነበተው እነዚህ ከተሞች ላይ ነው። አሁን ወደ ገዛ አገሩ ሲል እንግዲህ የገዛ አገሩ ያደገበት ናዝሬት ነው፣ የምታውቁት ነው። የናዝሬቱ ኢየሱስ ነው። ስለዚህ ወደ ናዝሬት እየተመለሰ ነው፣ ወደ አገሩ እየተመለሰ ነው፣ ወደ ቤቱ እየተመለሰ ነው። እና ማቴዎስ ይህንን ነው አያይዞ የሚነግረን። ይሄን ከጨረሰ በኋላ ምሳሌዎቹን ወደ ገዛ አገሩ መጥቶ ማስተማሩን ቀጠለ። አንዳንድ ሰዎች ይሄንን አንቀጽ ከዚህ ከቁጥር 13 ጀምሮ ያለውን ያያይዛሉ እስከ ምዕራፍ 17 ድረስ የክርስቶስ መከራ ብለው ያያይዙታል። የክርስቶስ ፈተና፣ በክርስቶስ ላይ የደረሰ ተቃውሞ ብለው ያያይዙታል እስከ ምዕራፍ 17 ማለቂያ ድረስ። ስለዚህ አንድ ሴክሽን መጀመሩ ነው ማለት ነው። ዛሬ አንድ ሴክሽን ጀምሯል። ክርስቶስ ንጉሱ ተቃውሞ ደረሰበት።
ተቃውሞ እየቀጠለ ያየለ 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 ነው የሚሄደው። አሁን እዚ ከገዛገሩ ከቤቱ ይጀምራል ተቃውሞ። ይንቁታል፣ ይሰድቡታል። ይሄ ደግሞ ማን ነው ይላሉ። ከዚህ ይጀምራል። በኋላም ቀስብላችሁ ስታዩ ይሄ ቀዋሜ እየበረታ ስደቱ እየበረታ ይሄዳል። ለምሳሌ ምዕራፍ 15ን መጀመሪያ ላይ ስታዩት የመጀመሪያዎቹ ቁጥሮች በዚያን ጊዜ ጻፎችና ፈሪሳውያን ከይቅርታ ምዕራፍ 14ን ማለቴ ነው። ምዕራፍ 14 መጀመሪያው ላይ በዚያም ዘመን የአራተኛው ክፍል ገዢ ሄሮድስ የኢየሱስን ዝና ሰማ። ለሎሌዎቹም ይሄ መጥምቁ ዮሐንስ ነው፣ እሱ ከሙታን ተነስቷል፣ ስለዚህም ኃይል በርሱ ይደረጋል አለ። እቺ ትንሽ ፍንጭ ናት፣ የአደጋ ፍንጭ ናት። እንደምታውቁት ዮሐንስን አስገድሏል ይሄ ንጉስ ሄሮድስ። እና ስለ ኢየሱስ ሲሰማ ተነሳል ይሄ ሰውዬ አለ። እኔ ያስገደልኩት ሰው አንገቱን ያስቆረጥኩት ሰው ተነሳ እንዴ? ይሄ ተአምር እንዴት ነው የሚደረገው? ይሄ የምሰማው ነገር ምንድን ነው አለ። ይሄ ፍንጭ ነው ለተቃውሞ፣ አደጋ እንዳለ። በኋላ እንዲያውም ስታነቡት ይሄንንም ሰምቶ ጌታችን ፈቀቅ አለ ይላል። ስለዚህ አደጋና ስደት ፊት ለፊቱ እንዳለ ፍንጭ ይሰጣል። በኋላ ንጉሥ ሄሮድስ ብቻ አይደለም፣ ምዕራፍ 15 ቁጥር 1 ላይ ቁጥር 2 ላይ በዚያን ጊዜ ጻፎችና ፈሪሳውያን ከኢየሩሳሌም ወደ ኢየሱስ ቀረቡና ደቀ መዛሙርት ስለምን የሽማግሎችን ወግ ይተላለፋሉ? እንጀራ ሲበሉ እጃቸውን አይታጠቡም አሉት። አሁን እንግዲህ ክርክር ሊጀመር ነው። አሁን ደግሞ ከሃይማኖት ቤተሰብ ነው፣ ከነገስታቱ ቤት አይደለም፣ ከቤተ መንግስት አይደለም፣ ከቤተ ክህነት ነው። አሁን ደግሞ ተቃውሞ የሚጀምረው ጻፎችና ፈሪሳውያን ናቸው። ጥያቄ ያላቸው ወገኞች ናቸው። ወጋቸውን ተላልፈዋል። የክርስቶስ ደቀ መዛሙርት እጅ ሳይታጠቡ ይበላሉ። ምን ማለት ነው ይሄ ብለው ጥያቄ ያነሳሉ። በኋላ ዘልዬ ደግሞ እንደገና ምዕራፍ 16ን መጀመሪያውን ሳነበው ፈሪሳውያንና ሰዱቃውያንም ቀርበው ሲፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት ብሎ ይላል። ኦ አሁን እንግዲህ እየቀጠለ መጥቷል። ቅድም ጻፎችና ፈሪሳውያን ወገኞቹ፣ አሁን ደግሞ ፈሪሳውያንና ሰዱቃውያን ነገረ መለኮት ሊቃውንት ናቸው። እነሱ ጥያቄ ነው፣ ፈተና ነው የሚያቀርቡለት። ለመፈተን ነው የሚጠይቁት እንጂ ለመረዳት አይደለም። የተቃውሞ ምልክት ነው። ከዚያ ምዕራፍ 17 ላይ ስትገቡ ደግሞ መድኃኒታችን ራሱ የሰው ልጅ አልፎ ይሰጣል፣ ይሰቅሉታል፣ ይገሉትማል ብሎ ራሱ ግልጥ አድርጎ መከራ እንደሚጠብቀው ለደቀ መዛሙርቱ ይናገራል። እንግዲያው በተከታታይ መከራዎቹ እየተደራረቡ የሚመጡባቸው ምዕራፎች ናቸው የሚቀጥሉት ምዕራፎች። ይቺ ምዕራፍ 13 ማለቂያዋ የዚህ ተቃውሞ ርችት ናት፣ የዚህ ተቃውሞ ምልክት ናት። ገና ከመነሻው ይህን ያሳየናል። በተለይ ተቃውሞ በገዛ አገሩ ውስጥ እንደሆነ ይህንን ያሳያል። በእውነቱ ምን አረጋቸው? እንደው አንዳንድ ጊዜ ጠይቃሉ፣ እኔ ጌታ ኢየሱስ ምን አረጋቸው? የናዝሬት ሰዎች ለምንድን ነው የሚቃወሙት? ለምንድን ነው የሚጠሉት? በጣም ትልቅ ጥያቄ ነው የሚፈጥርብን። እዚህ ላይ እንዲያውም የሚለው በምኩራቦቻቸው ያስተምር ነበረ። ገብቶ ሲያስተምር ይገረሙ ነበር። የሚገርም ነገር ነው። ይገረማሉ፣ ይጠይቃሉ። ይገረማሉ፣ ይቃወማሉ። በትምህርቱ ይደነቃሉ፣ ግን ይቃወማሉ። አንዳንድ ጊዜ ይሄ የሚደራረብ አይመስለንም። ይደራረባል። ሁለቱ ሊደራረብ ይችላል። ሰዎች እየተደነቁ ጌታ በሚሰራው ስራ እየተገረሙ በህይወታችንም እየተገረሙ በትምህርታችንም እየተገረሙ ሊሳደቡ ይችላሉ፣ ሊቃወሙ ይችላሉ። እንዴት እንዲህ ይሆናል? እንዴት በጨዋነት አያስተናግዱም ብላችሁ ታስቡ ይሆናል። አይደለም፣ ይሄ የልብ ጉዳይ ነው። መገረሙን ሊያልፉት የማይችሉት እውነታ ይሆናል። መቃወሙ በልባቸው ውስጥ የተከማቸ ጥላቻ ነው። እንደዚህ ይሆናል እና እነዚህ ሰዎች ይቃወሙት ጀመረ፣ ይጠሉት ጀመረ። የተናገሯቸው ነገሮች አሉ። እኔ እነሱን ስለ እነሱ የተባሉትን ሶስት ነገሮች ነው ዛሬ ላነሳ የምፈልገው ከእናንተ ጋር ሶስት ዋና ዋና ነገሮች። እነዚህ ሰዎች ያሉትን ከወዴት አመጣው የሚል ነው አንዱ ጥያቄያቸው። ከወዴት አመጣው? ይሄ ከወዴት አመጣው? ይሄንን ኃይልና ይሄንን ጥበብ ከየት አመጣው? ከየት አገኘው የሚል ጥያቄ ነው። ሁለተኛው ነገር ደግሞ አናውቀውም እንዴ የሚል ነው። እኛ ሰፈር አይደል ያደገው?
አናቀውም እንዴ? እናቱን አናቃትም እንዴ? ወንድሞቹን አባቱን አናቀውም እንዴ? እንዴ ይሄ ምንድነው ነገሩ? እኛ ምናቀው ሰው እንደዚህ የሚያደርገው የሚል አዋኩሽ ናኩሽ የሚል ነው። እንዴ እንደሱ ብየዋለው ርእሱን። ሶስተኛው ነገር ደግሞ ስለነዚህ ሰዎች ምን መለከተው ባለማመናቸው ምክንያት ብዙ ተአምር ሊያደርግ አልተቻለውም አላደረገም ይላል። እንግዲያው ያለማመን ጉዳይ ነው፣ የንቀት ጉዳይ ነው፣ የጥያቄ ጉዳይ ነው። ስለዚህ እነዚህን በተራቀስ ብለን ብናያቸው ጥሩ ነው ብዬ አስባለሁኝ። ጌታ ደግሞ በዚህ ውስጥ ለእኛ የሚያስተምረን ነገር አለ ብዬ ነው ያምናለሁ። ወደ ልባችን ውስጥ የሚያስገባው ነገር አለ። የመጀመሪያው ጥያቄ የሰዎቹ ይሄ ነው የሚሉት፣ ይሄ ከወዴት አመጣው? ይህንን ጥበብና ይህንን ተአምር ከየት አመጣው? ሁለት ነገር ነው የጠየቁት። ሁለቱ ነገሮች በጣም ዋና ነገሮች ናቸው። አንዱ የኃይል ጥያቄ ነው። ሙት እንዴት ያስነሳል? ይህ ሰውዬ እንዴት ነው በሽተኛ የሚፈውሰው? እንዴት ነው አጋንንት የሚያስወጣው? ይሄ ጉልበት ከየት መጣለት የሚል ነው። ሁለተኛው ንግግሩ ላይ ያለው ጥበብ፣ ያለው እውቀት፣ ያለው መረዳት፣ ያለው አስተንትኖ እንዴት ነው ይመጣለት? ከየት አመጣው የሚል ጥያቄ ነው። እኔ እናንተንም አሁን እጠይቃለሁ፣ ፈላስፎችም ሲጠይቁት የኖሩት ጥያቄ ነው። ከየት አመጣው ይሄ ሰውዬ? አንድ አይሁዳዊ ያውም እንግዲህ አላውቅም ትምህርት ቤት ገብቶ እንደሆነ ምን ትምህርትም እንደተማረ አናቀውም፣ እንደው የሆነ ንክኪ ኖረው እንደሆነ አናቀውም። እንዴት አድርጎ ነው ይህን ጥበብና ይህን ታምር ያሳየው የሚል ጥያቄ ነው። ጌታ ኢየሱስ ክርስቶስ የኃይል ምንጩ ምን ነበረ? የጥበብ ምንጩ ምን ነበረ? እስካሁን ድረስ የሚጠየቅ ጥያቄ ነው። አንዳንዶች ያው መቼም አልፎ አልፎ እንደዚህ አይነት ነገር ይከሰታል ብለው ያልፉታል። እንዲህ አይነት ነገር ይከሰታል። አንዳንድ በጣም ብሩህ ሰዎች አሉ፣ አስገራሚ ትምህርት የሚናገሩ እና አስገራሚ ነገር የሚያደርጉ አንዳንድ ብሩህ ሰዎች አሉ ብለው ከማለት አልፈው ወደ ውስጥ አይገቡም። ከየት አመጣው የሚለው ዋና ጥያቄ ነው። ኃይልም ጥበብም የተገለጠበት ጌታ ኢየሱስ ስሙ ይባረክ። ልክ ይሄንን ሳስብ እኔ የመጣብኝ የጌታችን ኢየሱስ ክርስቶስ ኃይልና ጥበብ አሁን ቅድም እንዳልኳችሁ በተአምራቱ ውስጥ ተገልጧል። ምንም ጥያቄ የለው። ተአምራቱ አስገራሚ ነበር። ባህርና ማዕበልን ሲያዝና ጸጥ ሲሉ ያስደንቅ ነበር በጣም። ምን አይነት ነገር ነው ይሄ? እንደ ሕፃን ልጅ እንዳኮረፈ ሕፃን ልጅ ሽብልል የሚለው ይሄ ማዕበል፣ እሱ ዝም በል ሲለው ዝም የሚልበት ምን አይነት ነገር ነው? ሁለት አሳ አምስት እንጀራ ይዘን የመጣ ነው። አይናችን እያየ 5000 ሰው እንዴት ነው የሚመገብ? ምን አይነት ነገር ነው ይሄ? ተገልጧል። ኃይሉ ጥበቡም ተገልጧል። በሚያስደንቅ ሁኔታ የአይሁድ መምህራን ፈዘው እስኪሰሙት ጥያቄያቸውን ሁሉ መልሶ እነሱ ደግሞ የእሱን ጥያቄ መመለስ ሲያቅታቸው አይተዋል፣ በስልጣን ሲያስተምር። እንግዲያው ይሄ ኃይልና ጥበብ ምንጩ ምንድን ነው የሚል ነው። እኔ እንግዲህ ጥቂት ነገሮች ላነሳላችሁ እፈልጋለሁ። ምንጩ ምንድን ነው? ምንጩማ ልዑል አምላክ ነዋ፣ አባቱ ነዋ። ሁለት ጥቅሶች ላንብብላችሁ። አንደኛው ሉቃስ 4 ላይ ያለው ነው። ሉቃስ 4 ላይ ጌታችን ኢየሱስ ክርስቶስ ግልጥ አድርጎ ነው የሚናገረው። በሌሎቹም ወንጌሎች ውስጥ ይገኛል፣ ግን ሉቃስ 4 ላይ ጌታችን ወደ ምኩራብ የገባበት እሱን ታሪክ ወንድማችን ሉቃስ ይጽፍልናል። እና እንደዚህ ይላል፣ ወዳደገበቱም ወደ ናዝሬት መጣ ይላል። ለካ አሁንም አገሩ ነው ነገሩ። ቁጥር ስንት ላይ ነው? 16 ላይ ምዕራፍ 4 የሉቃስ ወንጌል። ወዳደገበቱም ወደ ናዝሬት መጣ፣ እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ ማለት በገለጠው ጊዜ ማለት ነው። ጥቅልል ስለነበር ነው ተረተረ የሚለው። በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን ለዕውሮችም ማየትን እሰብክ ዘንድ የተጠቁትንም ነፃ አወጣ ዘንድ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። እነሆ ዛሬ ይሄ ትንቢት ተፈጸመ በፊታችሁ በዓይናችሁ ፊት አላቸው። ለካ ነግሯቸዋል። እነዚህ የናዝሬት ሰዎች ለካ ተነግሯቸዋል።
ምንጩ ምንድን ነው? አላስተዋሉም እንጂ ይኸውላችሁ ግልጽ ነው። የጌታ መንፈስ በእኔ ላይ ነው። እግዚአብሔር ተባረከ ይሁን። ከየት አመጣሁት? ሙት ማስነሳቱን፣ ሽባ ማዘለሉን ከየት አመጣሁት? እውር ማብራቱን ከየት አመጣሁት? መንፈሱ በእኔ ላይ ነው። ትምህርቱን ከየት አመጣሁት? ቀመምኩት? እኔ አፈለቅኩት? ገብቼ የሆነ ውስብስብ ፍልስፍና ሰራሁ? እኔ ቀመርኩትን? አይደለም። የጌታ መንፈስ በእኔ ላይ ነው። ለድሆች ወንጌልን ሰብክ ዘንድ ቀባኝ። እግዚአብሔር የተባረከ ይሁን። መንፈሱ ምንጩ መንፈሱ ነው። ቅዱስ መንፈሱ በዓለ ጰራቅሊጦስን የምናከብርበት ሳምንት ስለሆነ እንደ ሞቅ ይለኛል ይህን ስናገር ማለቴ ነው። በጣም ደስ ይለኛል። ለክርስቶስ ለራሱ እንኳን ምንጩ የኃይሉ ምንጭ መንፈሱ ነው። የጥበቡ ምንጭ መንፈስ ቅዱስ ነው፣ ሌላ አይደለም። ከዚያ ተቀብሎ እግዚአብሔር የተባረከ ይሁን። ከመንፈስ ቅዱስ የተነሳ ነው ይህንን ኃይል ያደረገው። ኃይል የሆነለት ከመንፈስ ቅዱስ የተነሳ ነው። ጥበብ የሆነለት ከመንፈስ ቅዱስ የተነሳ ነው። የእግዚአብሔር ስም የተባረከ ይሁን እና ይህንን ወረቀቴ ላይ ጻፍኩት። እንዴ ከመንፈሱ ነዋ፣ መንፈሱ ሰጠዋ አልኩኝ። በኋላ ደግሞ በጣም ያስደስተኝን ነግራቸዋለሁ። ሐዋርያት ሥራ ላይ ደግሞ ይሄድና ሐዋርያት ሥራ ላይ ትመለከቱታላችሁ። ሐዋርያቱ ሲከሰሱ ያቀረቡት ነገር ነው። ጴጥሮስ ራሱ ሲናገር ቆሞ ምን ይላል? ይሄ አሁን የምታዩት ነገር እኮ የስካር ነገር እንደው እንዳይመስላችሁ፣ የእብደት ነገር እንዳይመስላችሁ። በጠዋት እኛ ወይን ጠጅ አልጠጣንም። እንዴት አድርገን ነው አሁን በዚህ በሶስት ሰዓት ላይ እንደዚህ የምንዘላብደው? ከቶኑ መዘላበድ አይደለም። ይሄ በነቢዩ በኢዮኤል የተጻፈው ነው። እና ማን ነው ይሄን ያደረገው የምትሉ ከሆነ ልንገራችሁ፣ ሰቅላችሁ የገደላችሁት ኢየሱስ። እርሱን ጌታም ክርስቶስም አደረገው። እግዚአብሔር አገነነው። እርሱም ከአባቱ ተቀብሎ አፈሰሰው። እግዚአብሔር ይባረክ። ለካ የተቀበለው ለራሱ ብቻ አልነበረም፣ አሁን ደግሞ ለእኛ ተቀበለልን መንፈሱን። ያው ኃይል እሱን ታምር ያሰራው የነበረ ኃይል፣ እሱን ጥበብ ያናግረው የነበረ ኃይል ተቀብሎ ደግሞ አሁን ምን አደረገው ነው የሚለው። አሁን የምታዩትን አፈሰሰው በእኛ ላይ ብሎ ይላል። እንግዲያው የተከታተለ ታሪክ አለን ከጌታ ጋር፣ የጥበብና የተአምር ታሪክ አለን ማለት ነው። ምንድን ነው የሚያቆራኘን ከእሱ ጋር ካላችሁ? መንፈስ ቅዱስ። ለእርሱ ይሄ ከወዴት አመጣው ለተባለው ጥያቄ እንዴ ከመንፈሱ ነው። የእግዚአብሔር መንፈስ ኃይል ሆነለት። እግዚአብሔር የተመሰገነ ይሁን። ልክ ነው፣ እሱ መለኮት ነው፣ ምንም ጥያቄ የለም። አንዳንድ ጊዜ ትንሽ አወዛግበናል። እንዲህ እሱ መለኮት አይደል? እንዲህ እሱ አምላክ አይደል? እንዲህ እውር ቢያበራ ምን ያስደንቃል? አምላክ አይደል? እንዲህ እሱ ምን ይገርማል? አሁን እንዲሁ በጣም ትንግርት ቢናገር ምን ይገርማል? አምላክ አይደል እንዴ? አዎ አምላክ ነው፣ ግን ሰውም ነው። በተለይ ሰውነቱን ነው እዚህ የሚያሳየው። የጌታ መንፈስ ላከኝ፣ ቀባኝ፣ በኃይል በጥበብ ሞላኝ። በመንፈስ ኃይል ነበር። በመንፈስ ኃይል ይላል እኮ ሉቃስ። እንዲያውም በጣም በተደጋጋሚ በመንፈስ ኃይል ወደ ምድረ በዳ ወጣ ይላል። በመንፈስም ተነርቶ በምድረ በዳ ተፈተነ፣ ከዮርዳኖስም በመንፈስ ኃይል ወጣ ይላል። መንፈስ ቅዱስ ነው የኃይሉ ምንጭ። ለሱ ምስጢሩ ይሄ ከሆነ ለእኛም ሌላ የለንም። ይኸው ነው ምስጢሩ። ኃይልና ጥበብ የምናፍቅ ሰዎች ነን፣ ምስጢሩ ይሄ ነው። ግን ኃይልና ጥበቡን ትንሽ ነገር ልናገር እፈልጋለሁ፣ ወደ ልቡናዬ ስለመጣ። የኃይልና ጥበብ ደግሞ ከሁሉ በላይ የተገለጠው በመስቀሉ ላይ ነው። ቆሮንቶስ ላይ ሐዋርያ ጳውሎስ ሁለቱን አያይዞ ስለሚናገር ነው። በጣም አያይዞ ነው የሚናገረው። አይሁድ ምልክትን ይሻሉ ይላል። ታውቃላችሁ፣ እዚያ ላይ አይሁድ ምልክትን ይሻሉ፣ ተአምር ማለት ነው። ምልክት ይፈልጋሉ። የሆነ ነገር አይናቸው ፊት እንዲከሰት ይፈልጋሉ። የሆነ ተአምር እንዲገለጥ ይፈልጋሉ። ግሪኮች ጥበብን ይሻሉ ይላል። ግሪኮች የጥበብ ጥያቄ ነው ያላቸው፣ የሎጂክ ጥያቄ ነው ያላቸው። አእምሯቸው ስሌት ነው የሚያደርገው። ያንን ስሌት የሚያሟላ ቀመር ነው የሚፈልጉት። እነሱ የጥበብ ሰዎች ናቸው። እነዚህ የኃይል ፈላጊዎች ናቸው። ይህን ኃይልና ጥበብ ወንድማችን ሐዋርያው ጳውሎስ ያስታረቀው የክርስቶስ መስቀል ነው ይላል። ሁለቱንም በአንዴ ፈነተወ፣ በአንዴ ገለጠው። ሁለቱንም መስቀሉ የኃይል የጥበብም መገለጫ ነው ይላል። ትንሽ ባነበው አልጠላም። መቼም አንዳንድ ጊዜ መቼም አፍ መንገዴን ወደዚያ ወሰድ ወሰድ ያደርገኛል። ምንም አይደለም። አንደኛ ቆሮንቶስ ምዕራፍ አንድ ላይ ይሄንን ብናየው ጥሩ ይመስለኛል። ምክንያቱም
የኃይልና የጥበብ ጉዳይ ነው የተጠየቀው። እዚያ ላይ እንዲህ ይላል ቁጥር 18 ጀምሮ ላምበው መታቆት ቃል የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምን ድንገን የእግዚአብሔር ኃይል ነውና የጥበበኞችን ጥበብ አጠፋለሁ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏልና ጥበበኛ የታለ ጻፊስ የታለ የዚች ዓለም መርማሪስ የታለ እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? እግዚአብሔር ለካ ጥበብን ውሃ ይቸልስበታል። የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ነው የሚለው። በእግዚአብሔር ተንኮል ምክንያት አይልም። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ታዲያ ኢሬሌቨንት ናቸዋ። እንደዚህ እኮ ነው አሁን ልክ እዚህ ጋር ባቆም፣ ታዲያ በቃ ፋይዳ ቢስ ናቸዋ እናንተ። ምክንያቱም አይሁድ ምልክት ይፈልጋሉ፣ ግሪኮች ጥበብ ይሻሉ፣ እኛ ግን የተሰቀለ ክርስቶስ እንሰብካለን። ስለዚህ የት ቦታ ነው የሚገባው ይሄ የተሰቀለ ክርስቶስ? ለጥበብ ካልሆነ ለኃይል ካልሆነ የት ቦታ ሊወድቅ ነው? ይኸው መልሱን ይሰጣል እሱ። እንዲህ ይላል ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። አይገርም ይሄ ንግግር? ጥበብ የገለጠው ቢል ይገባኛል፣ ኃይል የገለጠው ቢል ይገባኛል። ግን ጳውሎስ ከዚህ የሚያልፍና እንዲያውም ኃይልም ጥበብም የሆነው ይላል። He embodies both wisdom and power. ሁለቱንም አካተተ። እግዚአብሔር ጥበቡንም ኃይሉንም በአንድ ሰው ጥቅጥቅ አድርጎ ሞላ። ያ ሰው ክርስቶስ ይባላል። ስሙ የተባረከ ይሁን። የጥበብ ሁሉ መዝገብ ነው፣ የኃይል ቋት ነው። እግዚአብሔር የተባረከ ይሁን። እሱ ውስጥ ከተተው። ስለዚህ ለተጠሩት አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ይችን ላይን ግራፍ ባር ግራፍ ታቋታላችሁ። ሁልጊዜም እናነሰዋለን፣ እኛ ሰባኪዎች እንወደዋለን። ምንድን ነው የሚለው ያለ የኃይልና የጥበብን ጉዳይ ነው የሚያነሳው። የሰው ጥበብ በግራፍ ቢሰራ በዚህ በቁም ግራፍ በባር ግራፍ ቢሰራ እና የሰው ጥበብ ልቆ ሄዶ ጫፍ ላይ ቢደርስ ትፍጽምት ላይ ክላይማክስ ላይ ቢደርስ እና ይሄ ነው የሰው ጥበብ እስቲ ትንሽ ከፍ በሉ ተብሎ ተንጠራርተንም የሰው ጥበብ በቃ ከዚያ ያልፍ ይኸው ነው ስንል እንግዲያው ትንሽ ከፍ ብሎ የእግዚአብሔር ሞኝነቱ ይጀምራል። ምን አልከኝ? ሞኝነቱ እንዴ? ጥበቡማ የትየለሌ የት ጋ ነው መቆሚያው? ጥበቡ አሁን ስለ ሞኝነቱ ነው የምናገረው ይላል ጳውሎስ። ሞኝነቱ ግን ከሰው ጥበብ እንደሚበልጥ አውቃለሁ ቢያንስ ይላል። ይሄ አስደናቂ ንግግር ነው። የኃይል ጥያቄ ከተነሳ ይልና የሰው ኃይል ተጠራቅሞ ኒውክሌር ኃይል በሉት ምን ኃይል በሉት የሆነው ቅብጥርጥር ኃይል ሁሉ ከፍ ብሎ አንድ ቦታ ላይ ይደርስና ከዚህ በላይ ኃይል የለም እስቲ እንሰባሰብ ተብሎ የሰው ኃይል ሁሉ ሲያበቃ ትንሽ ከፍ ብሎ የእግዚአብሔር ድካም ይጀምራል። እንዴት አይነ ንግግር! ኃይሉሳ ኃይሉማ የትየለሌ እንዴት እንደርስበታለን? ይሄንን ያመጣው እኮ የሚገርማችሁ ስለ መስቀል ለመናገር መስቀሉ እንደዚህ ነው። የጥበብ የመጨረሻ የኃይል የመጨረሻ ይሄ እኮ ነው። የአንድ ድዊ መፈወስ ብቻ እኮ አይምሰላችሁ ኃይለ እግዚአብሔር፣ በፍጹም አይደለም። የሆነ መገለጥ ማግኘት ብቻ አይደለም እኮ ጥበቡም ኃይሉም እጅግ የመጠቀ ነው። ያም በመስቀል ላይ የተገለጠ ነው። ከወዴት አመጣው? ከመንፈሱ። እግዚአብሔር የተባረከ ይሁን። ይሄንን ጥበብ ከመንፈሱ አመጣው፣ አባቱ ሰጠው። እግዚአብሔር ይመስገን። ይፈውስም ዘንድ ኃይል ሆነለት፣ አይደለም የሚለው ኃይል ሆነለት። ስለዚህ የኃይል ምንጩ አምላክ እግዚአብሔር ነው። አብ መንፈስ ቅዱስ ነው የጌታ ኢየሱስ ምንጩ። የእነዚህ ሰዎች ጥያቄ እሱ ነበር። ሁለተኛውን ጉዳይ ላንሳ። ሁለተኛው ጉዳይ እናውቀው የለም የሚል ነው።
መቼም እኛ በስላቅ የታወቅነን ይሄ ማህበረሰብ የኛ ሀገር ማህበረሰብ አበሻው ማህበረሰብ በቀልድ በስላቅ በጣም የታወቅን ነው። አወቅኩሽ ናቅኩሽ የሚለው አንዱ ቀልዳችን ነው። ለማያውቅሽ ታጠኚ ደግሞ ሌላ ነው። ታውቃላችሁ ሀሳቡ እንደሆነ እናቅሻለን። ይህን አላትራቀቂ ያደግሽበትን እናቃለን። የምትበዩን ቤታችሁ የምትበሉትን እናቀዋለን በደንብ አድርገ ጨርቅ እንደሌለሽ ሁሉ እናቃለን። ተውሰሽ እንደለበስሽም ሁሉ እናቃለን። አንዴ አፈር ፈጭተን አድገን ምንድን ነው ነገሩ? የዚህ አይነት ቋንቋ ነው የሚናገሩ። አናቀውም እንዴ? አናቀውም። አባቱ ጠራቢ አልነበረ ይላሉ። ጠራቢ በዚህኛው አማርኛ ጠራቢ፣ በእንግሊዝኛ ትርጉሞች ላይ ካፕንተር ነው የሚለው አናጢ። ግን አንዳንድ ትርጉሞች ላይ በግሪኩ የግድ አናጢ ማለት ላይሆን ይችላል፣ ግንበኛ ማለትም ሊሆን ይችላል ይላሉ። ይሄ ግንበኛ ይሄ ጠራቢ አይደለም እንዴ? ይሄ አናጢ አይደለም? አባትየው አናቀውም እንዴ? የሚገርም ነገር ነው። ስሙን አይጠሩትም የአባቱን። እዚህ ላይ እንደምናየው የሌሎቹን ስም ይጠራሉ፣ የአባትየውን አይጠሩትም የዮሴፍን። አንዳንድ የነገር መለኮት ሰዎች ምናልባት በህይወት የለም ይሆናል ይሄን ጊዜ ብለው ያስባሉ። ሊሆን ይችላል። ምንም አናቅ አናቀውም እንዴ ይላሉ። አናቀውም እንዴ? የጠራቢው ልጅ መላጊያ ሲያቀብል አድጎ እኛ ፊት አናቀውም። እኔ ማረሻዬ ተበላሽቶብኝ ዶልዱሞብኝ እሱን ላስተካክል ሄጃለሁ። ወናፍ ይዞ አይቼው አይገርምም። እና አሁን ይሄ ነው ነብይ የተባለው? ይሄ ነው ታምር የሚሰራው? አናቀውም እንዴ? አባቱ እናቃለን። ማርያም አይደለችም እንዴ እናቱ? አይደለችም እንዴ አንተ? አዎ፣ አረ እናቃታለን እንዴ። የሰፈራችን ሴት ምን ማለት ነው? ኑሯቸውንም እኮ በደንብ ነው የምናውቀው። እስከዚህም ድረስ እስከዚህም ነው በእውነት ምንም አልነበራቸው። እሱ ተወልዶ መስዋዕት እናቀርባለን ሲሉ እንኳን የምታቀርበው አጣ። በኋላ በስንት ጭንቅ ነው እርግብ ገዝታ እንኳ ሄደችው። አላቀውም እንዴ? አይገርም። ወንድሞቹን አናቅም እንዴ? ያዕቆብ፣ ዮሳ፣ ይሁዳ፣ እነዚህ ወንድሞቹ እኛ ዘንድ አይደሉም እንዴ? እሺ ወንድሞች ነበሩት እንዴ? ጌታችን ክርክር ይነሳል አሁን እዚህ። ነበሩት እንዴ? ማርያም ሌላ ወልዳ ነበር እንዴ? አሁን በጥንቃቄ ነው የምናገረው። ወልዳ ነበር እንዴ? ማርያም አልወለደችም የሚል አልተጻፈም። ቢያንስ እሱ እናቃለሁ። አንዳንድ ሰዎች ይሄ ዮሳ፣ ያዕቆብ፣ ይሁዳ የተባሉቱ ምናልባት የአክስት ልጆች ሳይሆኑ አይቀሩም የሚሉ አሉ። የአጎት ልጆች ያኔ ቤተ ዘመዱ እንደ ወንድም ይቆጠር ስለነበረ በቃ ማለት ነው እንጂ ማርያም ከዚያ በኋላ አልወለደችም የሚሉ አሉ። አላውቅ በእውነቱ። ወልዳስ ቢሆን ምን ጥፋት አለበት? ምን ጥፋት አለበት? እውነት ለመናገር ምን ጥፋት አለበት? ወልዳስ ቢሆን ጌታችን ኢየሱስ ክርስቶስን በድንግልና ወለደችው። ይሄ ጥያቄ የለው። ወንድ ሳላውቅ እንዴት ይሆናል አለች። መንፈስ ቅዱስ በአንቺ ላይ ይመጣል፣ ይጸልልሻል፣ የልዑል ኃይል ከአንቺ የሚወለደው ልዑሉ የእግዚአብሔር ልጅ ይባላል። በድንግልና ወለደችው ድንግል ማርያም። በኋላ እንዳትወልድ የሚከለክል ምንድን ህግ አለ? እሱን አላውቅ በእውነት። እና የእሷ ልጆች ሊሆኑ ይችላሉ፣ ላይሆኑም ይችላሉ። የአጎት ያክስት ልጅም ሊሆን ይችላል፣ ዘመዶችም ሊሆኑ ይችላሉ። በዚህ ላይ መሟገት በእውነት እንዴት ጉንጭ አልፋ ክርክር ነው። እና እንተወው ነው። እኔ እንደው ምናልባት ከገጠማችሁ እንዲህ አይነት ክርክር ታውት በቃ ይሁና፣ ይሁን በሉ በቃ ይሁን። ያክስት ልጅ ነው፣ እሺ ይሁና፣ ይሁን ማለት ነው። ዋና ጉዳይ አይደለም ይሄ፣ ልላችሁ ነው። እናቀው አይደለም ወይ ለማለት ነው። እነዚህ ሰዎች የጠቀሱት እናቃቸዋለን እኮ እዚህ መካከላችን ያደጉ እንዴ። ምንድን ነው እሱ እስከዚህ ድረስ ከወንድሞቹ የተለየ? እህቶቹን ስማቸው አልተጠቀሰም። እህቶቹሳ እኛ መካከል ያሉ አይደሉም እንዴ? በኋላ እኔ ምን ጠየቅኩኝ? ታዲያ ቢያውቁትስ አልኩኝ። ቢያውቁትስ ታዲያ አሁን ካረገው ነገር ጋር አሁን ከሚናገረው ጋር ምን ተዛምደዋለሁ? ለንቀት ነዋ። አናቀውም እንዴ የሚለው ጥያቄ ለንቀት እኮ ነው፣ ለተቃውሞ እኮ ነው። አንቀበልም። እንዴት እኛ ሰፈር አድጎ አሁን ሌላ ነገር የሚመስለው? ምንድን ነው እሱን ልዩ የሚያደርገው? የሚል የሰፈር ልጅ ንቀት ነው፣ የገዛ አገር ንቀት ነው። አናቀውም እንዴ እሱን? አወቅኩሽ ናቅኩሽ፣ ከእኛ ሰፈር ከዚህ ሰፈር እንዴት እንዲህ አይነት ሰው ይወጣል የሚል ነው። ልክ ነው። አንድ ዕብራዊ ራባይ ነው፣ አንድ ዕብራዊ መምህር ነው።
ይሄ ሰው ግን ትምርቶቹ ከሰማይ የመጡ ነበሩ የውቀት ሁሉ መስገብ ነበር ስሙ የተባረከ ይሁን ልክ ነው በመሐከላቸው በስጋ ተገልጧል እንጀራ ነው የበላው በመስሮጥ ይብላ በምን አላስተውስም ግን እንጀራ ነው የበላው እንደሰው የሰውን ቅልፍ ነው የተኛው በሰው መደብ ላይ ነው የተኛው በሰው ታንኳ ነው የተሳፈረው ጫርቅ ነው የለበሰው ልክ እንደኛ ነው ግን መለኮት በስጋ ነው እግዚአብሔር ይመስገን የመለኮት ሙላት ነው የሚለው መጽሐፍ ቆላሲስ ላይ የመለኮት ሙላት በሰውነት የተገለጠበት ሰው ነው እግዚአብሔር ይባረክ እንግዲያው ይሄ አናቀውም ወይ የሚለው ጥያቄ አያቁት ማለት ነው በእውነት አያቁት እነሱ ለጊዜ ያለውና ያዩት ግን አያቁት የተለየ ነው እሱ አልፋ ኦሜጋ ነው እሱን ከሌሎች ተርታ ማሰለፍ አይቻልም ከኃጢአተኞች የተለየ ይላል የዕብራውያን ጻፊ ከኃጢአተኞች የተለየ እንደዚህ ያለ ሊቀ ካህናት ያስፈልገናል ብሎ ይላል የተለየ ነው የሱ ልዩነት መነገር አለበት በተደጋጋሚ በጣም ብዙ ሰዎች ጥፋታቸው የትጋኖ ካላችሁ ሲያሰልፉት ነው ከፈላስፎች ጋር ከመምህራን ጋር ከሃይማኖት መሪዎች ጋር ከመናምን ጋር ሲያሰልፉት ነው እናንተ ማረግ ያለባችሁ ከሰልፉጣ አሶጡት እሱ ሰልፍ ውስጥ አይገጥሜ ነው ልዩ ነው እግዚአብሔር ተባረከ ይሁን እንግዲያው እነዚህ ሰዎች ሊያሰልፉት ነው የፈለጉት ይሄው ከኛ ሁሉ ጋር አንድ አይደለም እሱ የተለየ ነው እግዚአብሔር ተባረከ ይሁን ስብከታችንም ይሄው ነው መጽሐፍ ቅዱስም በተደጋጋሚ የሱን ልዩነት የሱን ዩኒክነስ ነው ደጋግሞ የሚያነሳው የክርስቲያን ስብከትም በቃ ይሄው ነው በመሰረቱ ይሄንን ናቁት አልተቀበሉትም ጌታችን ኢየሱስ ክርስቶስን ጠየቁ አንድ ቃል አለ ትዝም ይለኝ አውቀውትስ ቢሆን ይላል ጳውሎስ አይደል ቆሮንቶስ 2 ላይ አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር ይላል ስለዚህ አላወቁትም ያወቁት ከማርያም መወለዱን ነው ያወቁት ሰፈር ውስጥ ከልጆች ጋር መጫወቱን ነው ያወቁት መጋዝ ይዞ እንጨት መቁረጡን ነው ይሄን ነው ያወቁት ከሰማይ ጋር ያለውን ኮኔክሽን አላወቁም ከሰማይ ጋር የተዛመደ ምናልባት እንዲያውም እሱ ለዚህ ነው ግር ያላቸው ከሱ ጋር ሲነጋገሩ እኔ ከአብርሃም በፊት አለሁ አላቸው አብርሃም ሳይወለድ እኔ አለሁ ሲላቸው ድንግርግርግርግርግር ምን 50 አመት ያልሞላ አንተ ካ ምን ማለት ነው ሊገባቸው አይችልም አላወቁት እሱ ግን እምቅድመ ዓለም የነበረ አሁን ግን በስጋ የተገለጠ ሰማይ ሊይዘው የማይችል ትልቅ አሁን ግን በስጋ በደም በአጥንት የተወሰነ አባቶቻችን እንደሚሉት በጠባብ ደረት ባጭር ቁመት የተወሰነ ግን መለኮት የሆነ ጌታ ኢየሱስ አላወቁትም ግን እነሱ ናቁት ምንድነው እሱ አናቀውም እንዴ ብለው እጅግ ብዙ ነገር ተናገሩ ሶስተኛ ነገር ላነሳ ፈልጋለሁ ሶስተኛው ነገር አለማመናቸው ነው ንቀት አንድ ነገር ነው ጥያቄ አንድ ነገር ነው አለማመን ደግሞ እጅግ የከፋ ነገር ነው ምን ይላል ሉቃስ ማን ነው ማቴዎስ ሲጽፍልን እነዚህ ሰዎች ካለማመናቸው የተነሳ ብዙ ተአምራት አላደረገም ጌታ በኋላ ወደ ልቤ ምን መጣ ለካ አለማመን ተአምራት ገቺ ነው እምነተ ቢስነት ጸረ ተአምራት ነው ተአምር እንዲመጣ ማመን ነው የሚበጀው የእምነት አትሞስፌር መፍጠር ነው የሚሻለው አለበለዚያ ሰው አላምንም ሲል ዲስቢሊፍ ተአምር እንዳይገለጥ ዋና ግድግዳ ማለት ነው አይገርምም ይሄ ነገር ችሎታው ኖሮት መድኃኒታችን ፈቃዱ ኖሮት በሰው አለማመን ምክንያት ብዙ ተአምር አለማድረጉ በጣም ነው የሚገርመኝ ጥሶ አያረግም እንዴ ዝም ብሎ ባያምኑ ሳያረግም እንዴ ሊያሳይ ብሎ ሳያረግም እንዴ አይደለም ከሚያምኑ ጋር ማድረግ ይወዳል እንግዲያው ስለ ማመን ነው ልናገር የፈለኩት በጣም አሁን የመንፈስ ቅዱስ ሳምንትን ስናስበው አንዱ ነገር ይሄ ይመስለኛል እኔ ቅዳሜ ለስ ሲጸለይ ለመንፈስ ቅዱስ ሙላ ሲጸለይ በልሳን ስለመናገር ሲነገር ስለ ስጦታዎች ሲነገር
ጥሩ አትሞስፌር እምነት ነው። እንደዚህ አይነት መደብ ባለበት ቦታ በቀላሉ የእግዚአብሔር ኃይል ለመገለጥ ይመቻዋል። እና እነዚህ ሰዎች ባለማመናቸው ምክንያት ብዙ አላደረገም ብሎ ይላል። ብዙ ታምር ሊያደርግ አልተቻለውም ይላል በሌላው ወንጌል ላይ። አንዳንድ ጊዜ የእምነት ነገር ያስቸግረናል፣ ያስጨንቀናል። እናንተን ምንም ልላችሁ አልችልም። የሁላችን ትግል ነው። ልመን እንዴ? ምን ይዤ ልመን? እሺ፣ እንዴት ልመን? ማመን ምንድን ነው? ምንድን ነው ማመን? ጥርስ መንከስ ነው? ሙጭጭ ማለት ነው? በቃ አምናለሁ አምናለሁ ማለት እወጃ ነው? እምነት ምንድን ነው? እምነት የእምነት ተፈጥሮ ራሱ አይገባንም። አንዳንዴ በእውነት ከባድ ነገር ነው። እኔም ራሴ ይጨነቃል። ምንድን ነው ማመን? ምንድን ነው ማመን? እንትና አመነ እንትና አላመነም፣ እንዴት ነው የሚቻለው? እንደዚህ ግራ የተጋባ አንድ ሰው ችግሩን ይዞ መጣ ወደ ጌታ። ልጁ ታማበት፣ እባክህ እባክህ ፈውስልኝ፣ እባክህ እባክህ ፈውስልኝ። ማንም ሰው የሚያደርገው ነው፣ በጣም ተፈጥሯዊ ነገር ነው። ልጅ ነው የታመመበት፣ ተጨንቋል። ልመና ይቻላል፣ ምላስ አለው፣ አንደበት አለው። ለመነ፣ ልጄን እባክህ እባክህ ልጄን። ጌታ ኢየሱስ ክርስቶስ ብታምን ሁሉ ይቻላል አለው። ልትፈውሳት ትችላለህ ወይ? አዎ፣ ለሚያምን ሁሉ ይቻላል ሲለው አምናለሁ አለ። በኋላ ትንሽ ቆም ያለ መሰለኝ፣ አለማመን ውስጡ እንዳለበት ሲያይ፣ ግን አለማመኔን አግዝልኝ እባክህ አግዝልኝ አለ። አምናለሁ፣ አለማመኔ እርዳ። ጸሎቴ ነው የኔ የእናንተም ነው። ሁልጊዜ የእምነት ሙላት አይኖረንም፣ ግን እንማጠናለን። ተፈቅዷል። አምናለሁ ጌታ፣ አምናለሁ በእውነት ይሄ የአንተ ቃል እንደሆነ አምናለሁ፣ አንተ ችሎታ እንዳለህ አምናለሁ። ግን አንዳንድ ጊዜ ልቤ ይዋዥቃል። አንተ እባክህ ደግፍልኝ፣ ደግፍልኝ እምነቴን፣ አለማመኔን እርዳ እባክህ፣ ከፍ አድርግልኝ የሚል ልመና። አመንኩ ይላል መጽሐፍ፣ ስለዚህም ተናገርሁ ይላል። እንግዲያው እምነት ለእርምጃ የሚያነሳሳን ዋና ነገር ነው። እግዚአብሔር እንዲሰራ ትልቅ መደላድል የሚፈጥር መደብ ነው። በጣም ትልቅ ነገር እና እነዚህ ሰዎች አላመኑም። መንቀፍ ብቻ ማላገጥ ብቻ ሳይሆን አላመኑም። አሁን አንድ ነገር እንድናደርግ ነው ልጠይቃቸው የፈለግኩት። እሺ ታዲያ ምን ይሁን ነው? አሁን ለእኛ ይሄ የሚሰጠው ትርጉም አለው ወይ? ምን ፍቺ አለው የሚል ነው። ልቤ ውስጥ በጣም የጎላው ነገር እሱ ነው። ታዲያ አሁን እዚህ ለተሰበሰብን ሰዎች ይሄ ታሪክ ይሄ ወደ ገዛ ሀገሩ መጣ የገዛ ወገኖቹ አልተቀበሉትም የሚለው አስተሳሰብ፣ ወደ ገዛ ሀገሩ መጣ ይሄ ደግሞ አናቀውም እንዴ የሚለው አስተሳሰብ፣ እሱን በሚመለከት እኛ ምን እናድርግ ታዲያ? እኛን ይመለከታሉ። ይሄ የናዝሬት ሰዎች ጣጣ አይደለም ወይ? ናዝሬት እዚህ አዳማ ማለት አይደለም፣ ኢየሱስ ክርስቶስ ያደገበት ሰፈር ጣጣ አይደለም ወይ? እኛን አሁን ምን ይመለከተናል ካላችሁ፣ ይመለከተናል። በቀደም አንድ መጽሐፍ ሳነብ በጣም ገረመኝ። ምን ይሉታል ይሄ አወቅኩሽ ናቅኩሽን በእንግሊዝኛ the danger of familiarity የመልመድ አደጋ የቅርበት አደጋ the danger of the familiar ይሄ ትልቅ አደጋ ነው ወንድሞቼና እህቶቼ ዛሬ እሱን ላሳስባችሁ ፈልጋለሁ አለምደውም ብሎ ቅድም ብንያም ሲያዘምረን ነበር ብንያም አይደለም ዳዊት ነው ዳዊት እሺ እግዚአብሔር ይባርክ አለምደው የመልመድ አደጋ ትልቅ አደጋ አለው። መልመድ ጥሩ እንደመሆኑ ሁሉ፣ ማወቅ ጥሩ እንደመሆኑ ሁሉ፣ ቅርበት ጥሩ እንደመሆኑ ሁሉ አደጋ በላዩ ላይ አለበት። ከአንድ ነገር ጋር ፋሚሊየር ስንሆን ስንተዋወቅ ለንቀት እንጋለጣለን፣ ለቸልታ እንጋለጣለን፣ ለነገር እንጋለጣለን፣ ለግብር ይውጣ እንጋለጣለን። አንዱ ከባድ አደጋው እሱ ነው። በእኛ መሐከል በእኛ በወንጌላውያን አማኞች መሐከል የመልመድ አደጋ አለ ወይ? በጣም አለ። እሱን ልላችሁ ፈልጋለሁ። በጣም አለ። ብዙ ነገር ያረከስ ነው፣ ክቡር የሆነውን ያቃለል ነው በመልመድ ምክንያት ነው። በጣም አውቀዋለሁ የሚል ነው። ልክ እንደነዚህ ሰዎች አላቅህም እንዴ አንተን? ገና ከልጅነት አላቅህም እንዴ የሚል የመልመድ በሽታ አለብን። ምን ለምደናል? እስቲ አንዳንዱን እናንሳው። ምን ነው የለመድ ነው? ምን አደጋ ነው የተጋረጠብን? እሱን ባነሳ ፈልጋለሁ። በጣም ዋናው መልእክት ሳይሆን አይቀርም እያልኩ ጠረጥራለሁ። ለምሳሌ ቅዱስ ቃሉ
የእግዚአብሔር ቃል ተደጋግሞ ከመስማታችን የተነሳ ደጋግመን ከመናገራችንም የተነሳ እኛም ተናጋሪዎች ደጋግመን ከማንበባችን የተነሳ በቡድን አብረን ከማጥናታችን የተነሳ በጣም እንለምድና እንደ ጨዋታ ይሆናል። አቋሎ ባክ ሱንጥቅስ አቋሎው እንዲያውም መቀለጫ ሁሉ ይሆናል። ያቃል እስከዚያ ድረስ ይሄዳል። የእግዚአብሔር ቃል ከመልመድ የተነሳ እንዴት ይቀላል? የልዑል አምላክ ቃል አንድ ጥቅስ ላንብብላችሁ በጣም ልቤን የነካኝን። ይሄ ሕዝቅኤል ላይ ያለ ነው። ሕዝቅኤል 33 ላይ ነቢዩ ሕዝቅኤል የእግዚአብሔርን ቃል በታማኝነት ሲነግራቸው ቆይቷል ለሕዝብ እስራኤል። እና እነሱ ሰዎች መስማት ይፈልጋሉ የእግዚአብሔርን ቃል። የሚገርም ነገር ነው። ይሰማሉ፣ ግን የሚሰሙበት መንፈስ ግን ጥሩ አይደለም። በእውነት እንደዚህ ይላል 33:30 ቁጥር 30 ላይ ላንብብላችሁ። ትንቢተ ሕዝቅኤል እንዲህ ይላል፣ አንተም የሰው ልጅ ሆይ የሕዝብህ ልጆች በቅጥር አጠገብና በቤት ደጆች ውስጥ ስለ አንተ ይናገራሉ። እርስ በርሳቸውም አንዱ ለአንዱ ወይም አንዱ ከአንዱ ጋር እንሂድና ከእግዚአብሔር ያለው ቃል ምን እንደሆነ እንስማ ብለው ይናገራሉ። ሕዝብ እንደሚመጣ ወደ አንተ ይመጣሉ፣ እንደ ሕዝቤም በፊትህ ይቀመጣሉ። አሁን እናንተ ቁጭ እንዳላችሁት ቃልህንም ይሰማሉ፣ ነገር ግን አያደርጉትም። በአፋቸው ብዙ ፍቅር ይገልጣሉ፣ ልባቸው ግን ስስታቸውን ትከተላለች። እነሆ አንተ መልካም ድምፅ እንዳለው እንደሚወደድ መዝሙር ማለፊያም አድርጎ በገና እንደሚጫወት ሰው ሆነህላቸዋል። ማይ ጋድ ሙዚቃ፣ ቃልህ እንደ ሙዚቃ መልካም በገና እንደሚጫወት ጥሩ ሳክስፎን እንደሚጫወት እስቲ እንስማ እባክህ። ትንሽ ከድብርት ያወጣናል። እስቲ እንስማ እባክህ እያሉ ለካ የሚሰሙት ኢንተርቴይን እንዲያደርጋቸው ለኢንተርቴንመንት ጥሩ ማለፊያ በገና እንደሚጫወት ሰው እና እባክህ ቃሉን አሰማን። የአምላክ ቃል ምንድን ነው? እስቲ ምን አለህ ጌታ ይላሉ። አያረጉትም። ልባቸው ምንም አይለወጥም፣ ግን ኢንጆይ ያደርጉታል መስማቱን። እግዚአብሔር ከዚህ መዓት ያድነን። በእውነት የእግዚአብሔርን ቃል ለኢንተርቴንመንት ኢንጆይ እያደረግን ምንም ህይወታችንን የማይነካ በላያችን ላይ ፈሶ በባልዲ በበርሜል ፈሶ ያው ድንጋይ የምንሆን እግዚአብሔር ከዚህ መዓት ያድነን። በእውነት እና ሕዝቅኤልን ይነግረዋል እግዚአብሔር። የዋ ሕዝቅኤል የሚሰሙ መስሎ ሆነው እንደ በገና ተጫዋች ነው የሚያዩ። አሰማን ነው የሚሉ ይቀመጣሉ፣ በስርዓቱ ይቀመጣሉ፣ ሰዓት ጠብቀው ይመጣሉ፣ ግን እንደ ጨዋታ ነው የሚሰሙ። ከዚያ አንተ ከጨረስክ በኋላ ይህንን ሲል ግን አይገርምህም? ይህን ደግሞ ከየት ነው የተማረው? ይህን ደግሞ የት ነው? ይሄ ግን በጣም ደስ ይለኛል በእውነት፣ ይቺ አሪፍ ንግግር ናት የተናገረው እያሉ መጫወቻ ያደርጉሃል እንጂ አይለወጡ። በጣም ለምዳችኋል ቃል እግዚአብሔርን እንደ ጨዋታ ታዩታላችሁ? ሁልጊዜ እንደሚኖር ትቆጥራላችሁ ወይስ እንደ ትልቅ ፕሪቪሌጅ፣ እንደ ትልቅ ሀብት? ከጌታ ዘንድ ቃል መስማት እንዴት የተባረከ ነው! ቃሉ ክቡር ነው፣ ተናጋሪው እግዚአብሔር ነው። ፈርቼ ሰማዋለሁ ትላላችሁ ወይስ መጫወቻ? እግዚአብሔር ምሕረቱን ይላክ። በእውነት የእግዚአብሔር ቃል የሚከበርበት ዘመን ያድርገው። የሚሰማበት ብቻ አይደለም፣ በመሰማቱ ደስ ብሎኛል እኔ በእውነት። አሁን እዚህ በየአርቡ በመጣሁ ቁጥር ይህን የሚያህል ሰራዊት፣ ይህን የሚያህል ወጣት በትልቅ ትጋት ማዳመጡ በጣም ልቤን ያረካዋል። መሰማቱ የእግዚአብሔር ምሕረት ነው። ጥላችሁስ ብትወጡ በአክስም በልዝጋው ቤቱን ብትሉሳ ግን ትሰማላችሁ። ብዙ ሰው በየቦታው ተኮልኩሎ ይሰማል፣ ግን እንዴት ነው የምንሰማው? ነው ልማድ እንዳይሆን ነው ዋናው ነገር እና አውቀዋለሁ ባካ አውቀዋለሁ። አንድ ኃጢአት ሰርተን አንድ ወንድም መጥቶ ሲወቅሰን ባካ ጥቅሱን አውቀዋለሁ እኔም አትበሉ። ምንም የሚለመድ ነገር የለም። ሌላ የለመድ ነው ላነሳላችሁ፣ ቅዱስ አምልኮ። ቅዱስ ቃሉ ብቻ ቅዱስ አምልኮ ይለመዳል። ጨዋታ ይሆናል፣ ቀልድ ይሆናል፣ ልማድ ይሆናል፣ ከንቱ ድጋም ሊሆን ይችላል። አምልኮ እንደ ጥሩነቱ አምልኮ በድጋም ሊጠለፍ ይችላል። ድጋም ማለት
ይሄ ያስማት ማንትራ እንደማለት ነው። ዝም ብሎ መደጋገም ከመልመድ የተነሳ መዝሙር መደጋገም ጸሎት መደጋገም ጌታችን የተቃወመው ነገር ነው። ወደዚህ ሊወርድ ይችላል አምልኮን። እግዚአብሔር ግን ይሄን አይሻም። ሚልኪያስ ምዕራፍ 1 ላነብላችሁ። እንግዲህ ነቢያቱ በደንብ ስለገሰጹን ወደዛ ነው ሚስበይ። ሚልኪያስ 1 ላይ በጣም የሚያስገርም ነገር አለ፣ ሁላችሁ የምታውቁት ነው። እዚያ ላይ ስለ አምልኮ ነው የሚናገረው፣ ካህናቱን ነው የሚናገረው፣ ህዝቡን ነው የሚናገረው። እንዲህ ይላል። ምን ይላል? ቁጥር 6 ላይ እናንተ ስሜን የምታቃልሉ ካህናት ይላል። እናንተ ስሜን የምታቃልሉ ካህናት ሆይ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆን ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተም ስሜን ያቃለልን በምንድን ነው ብላችኋል። በመሠዊያዬ ላይ እርኩስ እንጀራ ታቀርባላችሁ። ያረከስን በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። እውር መስዋዕት ስታቀርቡ ይሄ ክፉ አይደለምን? አንካሳ የታመመ ስታቀርቡ ይሄ ክፉ አይደለምን? እስቲ ለአለቃ ያንን አቅርብ፣ በእውኑ በአንተ ደስ ይለዋልን ወይስ ፊትን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። የተቃለለ አምልኮ፣ የረከሰ አምልኮ፣ ተቀባይነት የሌለው የተናቀ አምልኮ። በጣም እንደዚህ ይላል ቁጥር 13 ላይ እነሆ ይሄ ድካም ነው ብላችሁ ጢቅ አላችሁበት ይላል የሰራዊት ጌታ እግዚአብሔር። በቅሚያ የያዛችሁትንም አንካሳውንም የታመመውንም አቅርባችኋል፣ እንዲሁ ቁርባንን ታመጣላችሁ። በውኑ ከእጃችሁ ይህን ልቀበለውን? ይላል እግዚአብሔር። አይገርምም? ይህ ኃይለኛ ጥያቄ ነው። እነዚህ ሰዎች እኮ መሠዊያው ላይ ያመጣሉ አምልኳቸውን፣ ይሰዋሉ፣ በግ ይሰዋሉ፣ ፍየል ይሰዋሉ፣ በሬ ያርዳሉ፣ ያመጣሉ። ግን የሚያመጡት እርኩስ ነው፣ የተረቀፈ ነው። በዝርፊያ በቅሚያ ያገኙትን ነው የሚያመጡት። ለዚያውም አንካሳውን እውሩን መስዋዕት ነው የሚያቀርቡት። ለእግዚአብሔር ያላቸው አመለካከት በጣም ዝቅተኛ ነው። ጢቅ አላችሁበት የሚለው ከባድ ንግግር ነው። ይሄ በቃ ድካም ነው። ዝም ብለን ሩቲን እየተሰበሰብን ሃሌሉያ ምናምን እንላለን። እየተሰበሰብን በቃ በለው መዝሙር፣ አዲስ መዝሙር ደግሞ መጥቷል፣ ልመደው በቃ በለው። ምንድን ነው ነገሩ? እስከዚህ ድረስ እንደዚህ ይላል፣ እኔ ታላቅ ንጉሥ ነኝና ይላል የሰራዊት ጌታ እግዚአብሔር፣ ስሜም በአሕዛብ ዘንድ የተፈራ ነውና በመንጋ ውስጥ ተባት እያለው ለጌታ ተስሎ ነውረኛውን የሚሰዋ ሸንጋይ ሰው እርጉም ይሁን ብሎ ይላል። ኦ ለካ እግዚአብሔር ሲሪየስ ነው ስለ አምልኮ፣ በጣም ሲሪየስ ነው። ጨዋታ አታርጉት፣ ልማድ አታርጉት። ለእግዚአብሔር አቀርባለሁ በቃ ምርጡን አቀርባለሁ ብሎ ተስሎ ስዕለቱ ከተፈጸመለት በኋላ ከሚስቱ ጋር ይማከራል። ጉረኖ ገብቶ የበጎች ጉረኖ፣ እባክሽ አንድ ስዕለት አለብኝ፣ ያው ምልሽ በቃ መፈጸም አለብኝ። የቱን በግ እንስጠው? ከሚስቱ ጋር ደግሞ ብለህ አሁን ደግሞ እንደገና በግ እንደገና ብዙ በግ አለ እኮ ትላለች ሚስቱ። በቃ እስቲ አንዱን አምጣ። ሄዶ ወደል ያለውን ያመጣል። በኋላ ታይና ይሄማ ሊሆን አይችልም፣ ልጃችን ልንድር ነው እኮ ታውቃለህ። እንደ አንተ ምን ልታቀርብ ነው ለእንግዶቹ? በጉን እሱን ተወው። እሺ በቃ ይቅር ካልሽ ይቅር። ከዚያ ሌላ በግ ይጎትታል። ጥሩ ነበር ግን አለ አይደለ፣ አለቃ እመጣለሁ ለምሳ አላለህም እንዴ? በቀደም ብሎኛል። ልክ ነው፣ አለቃ ይመጣል። ለእሱ ታቀርባለህ እንዴ? ታዲያ የቱን ላቅርብ የቱን ላቅርብ? አንድ አይኑ የጠፋ በግ ያገኛል፣ አንካሳ ጎትቶ ያመጣል፣ ለሚስቱ ያሳየተ በቃ ስጠው። ካህኑ አያይም እኮ አያይም። አንተ ዝም ብለህ ገፋ አርገው ነውረኛውን ያቀርብ። አምላክ ይቀበላል ማንኛውንም። መወርወሪያ ነው አምላክ። እንቅልፍ እያንቀላፋሁም መዝሙሩን ዘምራለሁ፣ ልቤ መርካቶ ሆኖም ዘምራለሁ። ምንም ይቀበላል እሱ፣ መቅሰፍት አይልክም። ኪሴ ውስጥ እጄን አስገብቼ ምንም ያላሰብኩትን
የሆነ ነገር ምክንያቱም ሙዳዩ ይዞራል ያሳፍራል ምለን እጅ ሰብስቦ እንደዚህ ምለ ደስ አይልም ደሞ አጠገቤ ብዙ የሚያቆይ ሰዎች አሉ የሆነ ነገር ወረውራለሁ ይቀበላል አይቀበልም ይሄው አልቀበልም አይደለም ይለው ለምን ነው የማይቀበለው ታላቅ ንጉስ ነኝና ታውት ባታቀርቡት አይደለም ይለው ሌሎች አህዛብ ይሰውልኛል ታውት እናንተ ይላል እንግዲያው አምልኮ ሊለመድ አይገባም አንዳንድ ጊዜ በቃ አፋችን ይለምዳል አሳባችን ይለምዳል በፍርሃት አናረገውም እግዚአብሔርን ማምለክ በፍርሃት አይሆን እኔ ብዙ ቦታ ሄዳለሁ ሄዳለሁ ይሄ መቼም ይሄ መናገር ያለ አንዳንድ ሰዎች ያነሱታል አሁን ጌታን እናመልካለን ኢየሱስ ጌታ ነው ሰማችኋል ጌታ ነው አሜን አራ ምን ማለት ነው መሞከሪያ ድምጼን መሞከሪያ ነው ኢየሱስ ጌታ ነው የሚለው ስቴትመንት ሃሌሉያ የሚለው ስቴትመንት ብሪጅ ነው በቃ ምንም ማለት አይደለም ምንም ማለት አይደለም አይሰማውም ወይ እሱ አያዩም ወይ እና የመልመድ በሽታ the danger of the familiar እኛ ጋር አለ በጥንቃቄ ካልያዝነው ከባድ ነው ሌላ ቅዱስ ቃሉ ቅዱስ አምልኮ ነው ያልኩት ቅዱስ ህዝብ የእግዚአብሔር ህዝብ ቅዱስ ነው እግዚአብሔር የተባረከ ይሁን እናንተ ቅዱሳን ናችሁ እኔ አይደለሁም ያልኩት ይሄው መጽሐፍ ይላል ጴጥሮስ ይላል ቅዱስ ህዝብ ናችሁ በጣም ከመልመዳችን የተነሳ ቤተክርስቲያን ገባና ሰውን መናኛ የማድረግ አባዜ ያንገላታናል ብዙ ጊዜ መናኛ አቃቸዋለሁ እባክህ እዚህ ሲጨፍር ሲዘምር ታዋለ አቃለው ማታብን እንደሚሰራ አላቀውም እንዴ ህዝብ እግዚአብሔርን በደም ሳሳው የማቃለል በሽታ አለብን በእውነት መፍራት ያስፈልጋል የእግዚአብሔር ህዝብ ነው በቃ ለክለው ድካሞች አሉበት ግን በስሙ የተጠራ ህዝብ ነው ይኸውላችሁ ሐዋርያ ጳውሎስ እንደዚህ ይላል በእናንተ ዘንድ ያለውን እግዚአብሔር መንጋ ጠብቁ የሚለው ሐሳብ ምን ይላል እዛ ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ተጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉ ተጠንቀቁ ለመንጋ የጸዳ መንጋ ነው ወይ እንከን አልባ ነው ወይ ይሄ መንጋ ካላችሁ አረ ብዙ ነው እንከኑ እዛ ጋ ሌቦች አሉ እየዘመሩ የሚሰርቁ እዛ ጋ መንዝሮች አሉ እየዘመሩ የሚያመነዝሩ እዛ ጋ ዋሾዎች አሉ እንዴ በጣም የጠዳ አይደለም ይሄ ህዝብ ግን እንድንቀው አልተፈቀደልኝም እንዳከብር ነው ለምን የእግዚአብሔር ነው በገዛ ደሙ የዋጃት ተብሏል እንግዲያው ልማድ እንዳያሸንፈን መጠንቀቅ ጥሩ ነው እባካችሁ አሁን በጣም የተለመደ ነው በዩቲዩብ በሌሎች ሚዲያዎች ላይ ህዝብ እግዚአብሔር ማቃለል የተለመደ ነው መሳቂያ ማረግ በጣም የተለመደ ነው የሚጠሉና ሐሰተኞች እንዲህ ቢያርጉ አይገርምም እኛ ስንተባበር ግን ያሳዝናል በጣም የእግዚአብሔር ህዝብ ክቡር ድካሞች አሉበት እሱን ያረምን መቀጠል ነው ያለብን ወንድሞቼና እህቶቼ እንጂ ማቃለል እንዴት እንችላለን ቅዱስ ህዝብ ነው ሕዝቅኤል 34 ላይ የምታቆት ነው እረኞቹን ሲወቅስ እግዚአብሔር እናንተ እንድትመሩት የሰጠኋችሁን ህዝብ መንጋውን እናንተ ተጫወታችሁበት በላችሁት ቁርጥምጥም አርጋችሁ በጎቹን በላችሁ ወፈራችሁ በእነሱ ስጋ ጸጉራቸውን ሸለታችሁ ሱፍ ለበሳችሁባቸው እኔ እነሱን አሰማሩ ነው ያልኩት እናንተ ተሰማራችሁ ራሳችሁ ብሎ መሪዎቹ ነው የሚወቅሰው እንግዲህ እዚህ ውስጥ ያለ መሪዎች ቤተክርስቲያን አገልጋዮች መሪዎች በጣም ከባድ ጥያቄ አለብን ስለ እግዚአብሔር ህዝብ በጥንቃቄ ለሱ ይዘን እንድንቀርብ አሁን ልክ ጳውሎስ እንዳለው ለአንድ ወንድ አጭቻችኋለሁ እንዳትበላሹ እጨነቃለሁ እንዳለው እያዘንን ጥፋቱንም ያያየን ግን ተንከባክበን እግዚአብሔርን ህዝብ ልንይዝ ይገባል
ስለለመድናቸው ስለምናቃቸው ልንቅ አይገባም። ቅዱስ መንፈሱና ስጦታዎቹ ደግሞ ሌላ የለመድነው ምናቃልለው ነገር አንዱ እሱ ነው። የእግዚአብሔር ቅዱስ መንፈስ ክቡር መንፈስ ይሄን መንፈስ አንዳንዴ ለጨዋታን ይዘዋለን። አንዳንድ ጊዜ በልሳን መናገር ወነት ለመናገር እንደ ይሄን መቼም በኋላ በትምርቱ ባለፈው በሚቀጥለው ሳምንት መነሳቱ አይቀርም። እንደ ጨዋታ አንዳንድ ጊዜ እንደ አንደኛ ደረጃ ዜጋ መሆናችንን ለማሳየትም አንዳንዶቻችን እንዳንጠቀምበት ፈራሉ። አንድ የኔ ጓደኛ አለ እንደሱ የተባለ እና እሱ አረባካቹ እንጠንቀቅ እንደው በስርዓት ይደረግ ይያለ ብዙ ጊዜ የሚናገር ሰው ነው። በኋላ አንተ ሰው እንደው በመንፈስ መሞላትን አንዳንዶች ይጣራጣራሉ አለው አንድ ጓደኛው ጠጋ ብሎ። እና ባክ በሚቀጥለው ቀን ማይክ ስትይዝ ትንሽ በልሳን ትንሽ ብታሳያቸው አለው። አሳቀኝ መጀመሪያ። በኋላ ግን እንደዚህ በቃ እንደዚህ ማደርገው መጫወቻ ነው እንዴ? ማንነቴን ማስመስከሪያ ነው እንዴ? ወጥቼ በልሳን መናገር ስጦታዎቹ አንዳንዶች በቃ ወደዚህ ጠጋበል ትንቢት ልናገርብህ ብዬ የሆነ ነገር ከኪሴ አውጥቼ የምሰጠው መጫወቻ ነው እንዴ? መልመድ አደጋ አለው ጥቅም እንዳለው ሁሉ እና የመልመድ አደጋ ነው ይሄ አሁን የምናግራችሁ። ጌታ ኢየሱስን እንደዚህ ነው ያሉት፣ አናቀሃለን እኮ አናቀም እንዴ አንተ ብለው እንደናቁት። አንድ ልጨምር፣ ቅዱስ እግዚአብሔርን ራሱን እግዚአብሔርን አባት ብላችሁ የምትጠሩት በሁሉ ላይ ሳያደላ የሚፈርድ ዳኛ ነው ይላል ጴጥሮስ። ስለዚህ በእንግድነታችሁ ዘመን በፍርሃት ኑሩ ይላል። እቺ ቋንቋ እስቲ በፍርሃት ኑሩ በሉ ባካችሁ። አዎ ይሄ አሁን እንደዚህ ብሎ መስበክ ማስጨነቅ ነው። ኦሬዲ የተጨነቀ ህዝብ ነው፣ በስንት ነገር ይጨነቅ። ደግሞ በፍርሃት ኑሩ ይባላል። በፍርሃት ኑሩ ይላል ጴጥሮስ ነው። ምንድን ነው ይሄ ፍርሃት? ሰቀቀን አይደለም ወንድሞቼ። ይሄ ፍርሃት የት ልገባሉ የሚል ፍርሃት፣ እግዚአብሔር ያደባየኛል የሚል ድንጋጤ አይደለም። አክብሮተ እግዚአብሔር ነው። በፍርሃት ኑሩ። ዳኛ ነው፣ ሳያዳላ የሚፈርድ ነው። አባት ቢሆንም ዳኛ ነው። የዳኛ ልጆች በፍርሃት ኑሩ፣ በፍርሃት ብሎ ይላል። እግዚአብሔርን በመፍራት ስለምናቀው እንዳናቃልለው ነው የሚናገረው። እና ይሄንን ጌታ ደጋግሞ ይናገራል። ጌታ ሲያስፈራን በጣም ጥሩ ነው፣ የጤና ምልክት ነው። በእውነት ከፈራችሁ በጣም ጥሩ ጤንነት፣ መንፈሳዊ ጤንነት እንዳለ ምልክት ይሰጣል። በእውነት ስንደንዝ ነው ከባዱ አደጋ። ለምሳሌ እዚያ ማርቆስ ምዕራፍ 4 ላይ ትዝ ይላችኋል፣ የውሃ ማዕበል ተነሳባቸው አይደለ? ተነሳባቸው፣ ፈሩ ይላል። ፈሩ የሚውጣቸው መሰላቸው ማዕበሉ። በቃ ልትሰጥም ነው እቺ ታንኳ፣ አለቀላት፣ እኛም ሞትን፣ ሰውየው ተኝቷል እዚህ፣ በቃ አለቀልን። ፈሩ። የሚደነገጡ የሚሆኑትን አጡ። ስንጠፋ አይገድህም ወይ? ቀሰቀሱት። ጌታችን ተነሳ። ዝንበል አለው ማዕበሉን፣ ጸጥ አለ። እጅግም ፈሩ። እና አንድ ጸሐፊ ምን ትላለች? ሁለት ፍርሃቶች ነው ያሉት እዚያ ውስጥ። የመጀመሪያው የሰቀቀን ነው፣ የሞት ድንጋጤ ነው፣ ልጠፋ ነው ባይነት ነው። የሁለተኛው አምልኮ ነው። ባህርም ነፋስም የሚታዘዙለት ይህ ማን ነው? የስግደት ፍርሃት ነው። እና ከመልመድ የተነሳ ይሄ ጥያቄ እንዳይጠፋብን እግዚአብሔር የአድናቆት መንፈስ ይመልስልን። እኔ ይሄን ነው በቃ ባጭሩም ብለው የአድናቆት መንፈስ የልጅ አድናቆት መንፈስ ሰርፕራይዝ ሀብት ነው። ወንድሞቼ እና እህቶቼ መደነቅ ሀብት ነው። ምንም አይደንቀኝም የሚል ሰው ጤናው ትንሽ ተቃውሷል፣ ደንዟል ሴንሱ። እግዚአብሔር ሊያስደንቀን ይገባል። የሚሰራው ስራ፣ የሚናገረው ንግግር፣ ባህሪያቱ ሊያስደንቀን ይገባል። ምን አይነት አምላክ ነው? ምን አይነት አምላክ ነው? ይኸው ቅዱሳኑ እንደሱ ሲሉ ኖሩ። ምን አይነት ነው? ስንት ጊዜ ነገር እያዩ ግን ምን አይነት አምላክ ነው?
ይሄንን ያምጣልን በእውነት ይሄ ነው ምኞቴ እና ይሄ the danger of familiarity ከባድ አደጋ ስለሆነ ተጠንቅቀን ሁሉ ጊዜ መንቀት ያለብን ቃሉን አከብራለሁ እግዚአብሔርን ፈራለሁ መንፈስ ቅዱስን ስጦታዎችን አልንቅም አከብራለሁ አላቃልልም ህዝብ እግዚአብሔርን አከብራለሁ እንዲያውም ከዛ ማልፎ በጣም ብዙ ነገር መናገር ይችላል የሰው ልጅ የሰውን ፍጥረት እንኳን ማክበር ማቃለል እኮ ይቻላል ባካ አንድ ለማኝ እዚያ ማዶ ቆሟል አንድ ዱርዬ እዛ ባክ በራፉን ይዞ ቆሟል አንድ ምናምን ማይረባ ሰው እዛ ይተፋል ሰክሮ ምናምን ወገኖቼ ሆይ በእግዚአብሔር አምሳል የተፈጠሩት ይላል አብን እናመሰግናለን በዚያው አንደበት ደግሞ በእግዚአብሔር ምሳሌ የተፈጠረው ነው የሰው ልጅ እናቃልላለን ይሄ እንዴት ሊሆን ይገባል ብሎ ይጠይቃል ሰው ክቡር ነው ማንኛውም ሰው ክቡር ነው የጌታ ስም የተባረከ ይሁን እኔ በጣም ነው ደስ የሚለኝ ስለዚህ ነገር መጽሐፍ ቅዱስ ማንኛውም ሰው ጣጥቶ ጠግቦ በቱቦ ውስጥ የሚተፋው ሰው ሁሉ ክቡር ነው ክቡር ነው ሌባው ክቡር ነው ምን ማለት ነው ይሄ ንግግር በእግዚአብሔር አምሳል የተሰራ ችግረኛ ሰው ክቡር ነው አንዲት ጎባጣ ሴት ነበረች በመቅደስ የተገኘች ታሪኩን ታቃላችሁ ወንጌል ላይ እና ይጠባበቁታል ጌታን በሰንበት ይፈውሳል አይፈውስም እንዴት አይነት ድንቁርና እንደሆነ መቼም የሚያስገርም ነው እቺ ሴትዮ አሁን ይፈውሳል አይፈውስም ሰንበት ይጥሳል ያከብራል ምናምን ጌታችን ነይ አላት ከድካምሽ ተፈተሻል አለ በኋላ የተናገረው ግን በጣም ጥልቅ ነገር ነው እናንተ በሬ አያ ገደል ቢገባባችሁ ልታወጡት ትሄዱ የለምን ይቺ የአብርሃም ልጅ ኡ ጎባጣ ሴትን ምን ብሎ አላት የአብርሃም ልጅ 18 አመት ሰይጣን ያሰራት ከስራቷ ልትፈታ ዛሬ አይገባም ወይ የሚያይበት አይን ነው ክብሩ ይቺ የአብርሃም ልጅ አንድ አሮጊት ጎባጣ አሮጊት ደጋግማ የምትመጣ መቅደስ ሁሉ ሰው የሚያቃት የአብርሃም ልጅ እግዚአብሔር ይባረክ ሰውን አክብሩ መንገድ ላይ ያለ ሰው አክብሩ በእውነት ጥሩም ባይሆን አክብሩት የእግዚአብሔር ምስል በላዩ ላይ አለበት እግዚአብሔር ይባረክ የአይን ጥያቄ ነው የአይን ጥያቄ ነው ይሁንላችሁ እቺን ብቻ ተናግሬ ላበቃ ነው አሁን ሐዋርያ ጳውሎስ በሁለተኛ ቆሮንቶስ 5 ላይ እንደዚህ አይነት ነገር ይናገራል ምን ይላል በጣም ያስደንቅ ነው እንዲህ ይላል ምዕራፍ 5 ላይ ሁለተኛ ቆሮንቶስ ቁጥር 16 ጀምሮ ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም ስለዚህ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው አሮጌው ነገር አልፏል እነሆ ሁሉም አዲስ ሆኗል እግዚአብሔር ተባረከው አዲስ እይታ ሰውን ዝም ብያ ላይም ነው የሚለው ጳውሎስ ዝም ብዬ አንድ ሁለት አይን ያለው ሰውዬ አንድ እግሩ ሽባ የሆነ ሰውዬ ብዬ ዝም ብያ ላይ አንድ በቃ የሚቀባጥር ሰውዬ አንድ ሰካራም ሰውዬ ምናምን አልልም አይኔ ተቀይሯል ሰውን አሁን በአዲስ አይን ነው የማየው ክርስቶስን ድሮ በስጋ ነበር የማቀው አንድ ነብይ ተብሎ ሰው ይረብሽ ይያለ ነበር የሚዞረውኮ ጳውሎስ ايه بقى አዲስ ነብይ ተነስተዋል ይያለ حزب አጀብ የሚያስከትል ሰውዬ ይያልኩ ነበር ማየው አሁን እንደሱ አላየው አሁን ሌላ አይን ነው ያለኝ መሲሁ ክርስቶስ ጌታዬ በፊቱ ምደፋለት ብዬ ነው ማየው አይኔ ተቀይሯል ነው የሚለው ይሄ የአይን ቅያሬ ይፈልጋል ከመልመድ በሽታ እንድንወጣ የአይን ቅያሬ ያስፈልጋል ሁሉ ነገር ክቡር ይሆናል ከበጌታ ስናየው ሁሉ ነገር ክቡር ይሆናል ትንሽ ምትሉ ዘክ ትልቅ ይሆናል ማስተተሽ ነው አሁን ልብሽ ወልቋል ሰጠሽ እንዲባላል አረ ለእግዚአብሔር ብላ ይሄንን 10 ብር አምጥታለች የጌታ ስም የተባረከ ይሁን እግዚአብሔር ፈጽሞ ይባርክሽ በአዲስ አይን ነው ማየው ሰላምታ እኮ ሰጠኝ ሰውየው ሰላምታ ሰጠኝ እኮ እግዚአብሔር ይባርክ በጧቱ እንዴት አደርካልከኝ እግዚአብሔር ይባርክ እንዴት ጥሩ ነገር ነው በአዲስ አይን ነው ማየው አዲስ አይን በክርስቶስ ሁሉ አዲስ ሆኗል ብሎ ይላል ይሄንን አይን እግዚአብሔር ይስጠን ከ
ከከልማድ አደጋ ያድነን እግዚአብሔር ፍጥረት ዓለሙን በሙሉ በክርስቶስ የማየት ጸጋ ይስጠን እንጸልይና እንጨርሳለን ሃሌሉያ ሃሌሉያ ክብር ላንተ ይሁን ምስጋና ይሁንልህ ቸርነት ትልቅ ነው ጌታ ኢየሱስ ሆይ አንተን ያወቁ የመሰላቸው የለመዱ ሰዎች ክፉ ነገር ተናገሩብህ አባቱ አናጢ እናቱ የኛ ሰፈር ወንድሞቹ እህቶቹ ምናቃቸው ብለው አመለጣቸው ጌታ ሆይ ድህነት አመለጣቸው በረከት አመለጣቸው ታምር አመለጣቸው ይሄ ትውልድ ለምንሃለው ባክህ ከመልመድ የተነሳ ያንተ በጎነት እንዳያመልጠን ለምንሃለው ምንም ነገር ካንተ በረከት እንዳንጎድል ጌታ ከመልመድ የተነሳ ቃልህን ከመልመድ መንፈስህን ከመልመድ ህዝብህን ከመልመድ የተነሳ እባክህ ጌታ እግዚአብሔር ሆይ እንዳያመልጠን ለምንሃለው የጸጋ ሁሉ አምላክ ተሸክመ የመጣውን ትልቅ ጸጋ እንዳናቃልል ጌታ እግዚአብሔር ሆይ እባክህ አንተ አግዘን ቸር አባት ሆይ አስደንቀን የአድናቆት ሰንሳችንን እንደገና አድስልን አቤቱ እባክህ እንዳይደንስ ምን አይነት አምላክ ምን አይነት መንፈስ ምን አይነት ጸጋ ምን አይነት ቃል የሚል የልጅ አድናቆት እባክህ በእህቶቼ በወንድሞቼ በኔ ላይ አፍስስ አባቶ እንዳናረጅ ለምንሃለው እባክህ አውቀዋለሁ ለምጄዋለሁ ከሚል በሽታ አድነን እግዚአብሔር ክብር ሆይ ስምህ ይባረክ ስምህ ይቀደስ አንተ ከፍ ያልክ ነህ አረ ገና አናውቅህም ገና አናውቅህም እባክህ ተገለጥ ገና እንደገና ብዙ አድናቆት አምጣልን ክብር በሰማይ በምድር ለአንተ ይሁን ሃሌሉያ ሃሌሉያ ጌታ ሆይ ተባረክ ተመስገን ከፍ ከፍ በል ሃሌሉያ ኢየሱስ ልዩ መሆንክን ለመመስከር ይሄን መንፈስ በውስጣችን አስቀምጥልን ከማንም ጋር እንዳናሰልፍህ አቤቱ ተርታ ውስጥ እንዳናስገባህ አንተ ከልክለን ጌታ ሆይ እንድናልቅ ህርዳን በኢየሱስ ክርስቶስ ስም ዛሬ እግዚአብሔር ያልተናገረው አለ? የእውነት የተረፈ አለ? በጣም ሲሪየስ ነው። ቤተ ክርስቲያን በጣም ትልቅ ንስሐ ያስፈልጋት። ክርስቲያኖች በጣም ትልቅ ንስሐ ያስፈልገነ። የእግዚአብሔር ፍርሃት የእግዚአብሔር የሆኑ ነገሮች ማክበር በጣም ከኛ ተወስዷል። We need to repent. እግዚአብሔር አይለመድም። ሲብዞቻችን ቀድም ከእግዚአብሔር ቃል እንደሰማነው ማደግና መናቅ ተምታቶብናል። ሰው ያደገ ሲመጣ የሚታወቀው በማክበርና በፍርሃት ማናናቅ ማደግ አይደለም ቸርችን ማናናቅ ቃሉን ማናናቅ ጸጋውን ማክፋፋት ነገሮችን መልመድ አምልኮ መልመድ ፕሮግራም መልመድ የእግዚአብሔር ቃል መልመድ ክርስቶስን መልመድ ይሄ እድገት አይደለም we need to repent ሰተንሽን ከስቃሴዎችን ቀንሰን አሁን ትንሽ ደቂቃዎች ይችላል እግዚአብሔር አስፈሪ ነው ወገኖች እግዚአብሔር አስፈሪ አምላክ እሱ የሆኑ ነገሮች ሁሉ ቅዱስ ናቸው የእግዚአብሔር የሆነ ነገር ሁሉ ቅድም እንደሰማነው ከሰው ልጅ አንስቶ እስከ ቤቱ እስከ ዝማሬው እስከ ጸጋው እስከ መንፈሱ እስከ ላከው መሲህ አዳኝ እግዚአብሔር የሆኑ ነገሮች ሁሉ ክብር ናቸው። So, ትንሽ ደቂቃ ወስደን እንጸልይ ነው ቆምኩት። አዳዲስ እንግዶች ምናልባት ካላችሁ ለእናንተ ምድል ለመስጠት ነው። በየሳምንቱ ነው የምናደርገው ይሄ ነገር።
እኔ አንድ ነገር ቀደም ጋሽ ንጉሴ ሲናገር ሰው ያወቀ እየመሰለው ለካ አለማወቅ አለ። አሁን ሰው ሁሉ እግዚአብሔርን አውቃለሁ ብሎ ነው የሚያስበው። ኢየሱስን አውቃለሁ፣ እግዚአብሔርን አውቃለሁ፣ ቃሉን አውቃለሁ፣ ይሄው እናውቃለን ይያሉ እኮ ነው ይሳቱት። እናውቃለን ይያሉ ነው የናቁት። ክርስቶስን እናውቃለን። አሁን በዚህ ዘመንም እኮ በጣም አለ ስለ ኢየሱስ ክርስቶስ ሰዎች ስትነግሯቸው እናውቃለን፣ ከእናንተ በፊት እናውቃለን፣ ካንተ በፊት አውቃለሁ ይላል። That's not the question. ህይወትን ለእግዚአብሔር መስጠት ነው ዋና ነገር። ሶ አላችሁ ያወቃችሁ መስሏችሁ እኔ ማቀው መስሎኝ ነበር ለካ አላውቀው። ዛሬ ላከብረው ፈልጋለሁ፣ ልቀበለው ፈልጋለሁ፣ ልከተለው ፈልጋለሁ ምትሉ ዛሬ እግዚአብሔር ነው ያመጣችሁ። በአጋጣሚ አልመጣችሁ። እንግዶች ትሆኑ ይሆናል፣ አዳዲሶች ትሆኑ ይሆናል። በቃ የእያንዳንዳችን ህይወት ከዚህ ነው የጀመረው እና እኔ በፍጹም በቃ ዛሬ የእውነት በግል ላውቀው ፈልጋለሁ ክርስቶስ። በጥቅል ነበር በግል ላውቀው ፈልጋለሁ ምትሉ አላችሁ? እስቲ እጆቻችሁን ከፍ አድርጉ። አሁን ምንም የሚያስፈራ ነገር የለም። አስተናጋጆች አሉ ባጠገባችሁ፣ ግን እጆቻችሁን ከፍ አድርጋችሁ አሳዩን። እኔ ክርስቶስን መከተል ፈልጋለሁ፣ የምር ይዤው መከተል ፈልጋለሁ የምትሉ ትንሽ እድል እንስጣችሁ፣ አንድ ሁለት ደቂቃዎች። እኔ አይ ዶንት ኖ ምን መጸለይ እንዳለብኝም እኔ አላውቅ። ቸርች የለመድን አምልኮ የለመድን የክርስቶስን ስም ያቃለልን ነቢይ በገዛ አገሩ እኮ እኛ ነን እኮ አሁን። ጌታችንን ቀይረው ጌታ ሆይ፣ አንደበታችንን ቀይረው። በቃሉ የሚያሾፈው፣ በመዝሙር የሚያሾፈው፣ በጸጋም የሚያሾፈው እንዴት አርገን ነው ፌስ የምናደርገው? ነገ እግዚአብሔር በቤቱ ቀልደን፣ በዝማሬው ባምልኮ ቀልደን፣ በፕሮግራም ቀልደን how are we going to face him? ምርልን ጌታ ሆይ I was shocked. ሁሉን ቻይ አምላክ የሆነ ክርስቶስ ካለማመናቸው የተነሳ ታምራት ሊያደርግ አልተቻለው? ይሄ ካልተናገረን፣ ይሄ ካላስደነገጠን ወገኖቼ አሁን next week እኮ ጀምሮ ልንሰባሰብ ነው። ካለማ የማመን environment እግዚአብሔር እንዲፈጥርልን እንጸልያለን። በጥሩ መዝሙሮች ነበር የጀመርነው ይሄንን አምልኮ የነበራችሁ ሰዎች አለምደው። እኔን የሚገርመኝ ኢየሱስ ኢየሱስ ሶ እኔ በጅምላ አላስነሳችሁም ዛሬ እነኝን ዝማሪዎች እየዘመረን እግዚአብሔር የተናገራችሁ ከመሰላችሁ ልትቆሙ ትችላላችሁ።
ሰማይ ምድሩ የሚንቀጠቀጠል
አጋንንት ሳይቀር ምንቀጠቀጡልህ እንደገዛ ሀገር ህዝብ ስምህን አቃለናልና ምረት አርግል ክብርህን ዝቅ አርገና አይተናልና በማይቀለድብህ ቀልደናል እና ጌታ ኢየሱስ ሆይ ምረት አርግል ተናገርከን ዛሬ እኛን ራሳችንን ነው እዚህ አዳራሽ ውስጥ ያለነው የምትሰራበትን ቅዱሱን ቃልህን አክፋፍተናልና አቃለናልና እንደ ሙዚቃ ሰምተናልና አያስደነግጠንምና አቅጣጫ አላስቀየረንምና ከፍዝቅ አላረገንምና የተለመደ ንባብ የተለመደ ንግግር አርገናልና ምህረት አርግልን ቅዱሱን መንፈስህን በጸጋ የተሰጠንን የጸጋ ስጦታዎችህን ቀልደናልና በእነርሱ እግዚአብሔር ሆይ በውስጣችን ባለው በመንፈስ ቅዱስ በክብር በምትሰራበት ምህረት አርግልን ህዝብህን ባቃለልንበት እንደ ተራ ህዝብ አርገን በቆጠርንበት የቀደስከውን የተቀበልከውን እየሰራኸው ያለኸውን ቤተ ክርስቲያንህን ጌታ ኢየሱስ ሆይ የፈጠርከውን የሰውን ልጅ በየጎዳናው የምናየውን ዝቅ ባረግንበት ሰውን ባወረድንበት ምህረት አርግል አይታችንን ቀይርልን እግዚአብሔር ፍርሃት ልባችንን ይሙላ አምሮአችንን ይሙላ ንግግራችንን ይሙላ እይታችንን ይቀይረው ጌታ ሆይ እግዚአብሔር ፍርሃት የተሰጠንን ነጻነት የልጅነት ነጻነት አንተን ለማቃለል እንዳናደርገው የተሰጠንን አንተን የመቅረብ ነጻነት ጌታ እግዚአብሔር ሆይ ዝቅ አርጎ ለማየት እንዳናደርገው ዝቅ ብለህ ወርደህ አገኘህን እንጂ አንተ አላነስክም ጌታ ኢየሱስ ሆይ ክብር ዝቅ አላለም እግዚአብሔር ፍርሃት ቤተ ክርስቲያንን እንዲወርስ እንጸልያለን አለማመኔን እርዳው ብሎ እንደ ጮኸው ሰው እኛም ቀለምናለን ጌታ ሆይ በጣም የአእምሮ ሰዎች ሆነናል የቀመር ሰዎች ሆነናል እግዚአብሔር አምላክ ሆይ የእውነት የእምነት ህዝብ አርገን ጌታ ሆይ ለመስራት ላንተ ለመስራት የሚመች ልብ ስጠን ጌታ ሆይ ላንተ ለመስራት ቃለ መፍሰስ ለመንፈስ መፍሰስ ለክብር መመላለስ ለተአምራትህ ለድንቆችህ እግዚአብሔር አምላክ ሆይ በቀ የሚመችህ ልብ ስጠን ጌታ የሚመች ህዝብ አርገን ጌታ ሆይ ቤት የታምራት ቤት ይሁን የድንቆች ቤት ይሁን የምትሰራበት ቤት ይሁን ባለማመናችን ምክንያት ጌታ እግዚአብሔር ሆይ እጅህ የሚሰበሰብበት እንዳይሆን ይሄ ቤት የእምነት ቤት ይሁንልህ ጌታ ሆይ ይሄ መሰባሰብ የእምነት መሰባሰብ ይሁንልህ ለመስራት የሚመችህ ጌታ እግዚአብሔር ሆይ የምትፈስበት ጉባኤ ይሁንልህ እግዚአብሔር በጣም ነው የተናገርከን ዛሬ ጌታ እግዚአብሔር ሆይ ለክርስቶስ አካል ለቤተ ክርስቲያን ለእያንዳንዳችን መኖር የምንችልበትን ጸጋ ደግሞ ስጠን
የህዝብ በጣም የተባረከ ህዝብ ነው። በየሳምንቱ በየምሽቱ ቃልህን ፈልጎ የሚሰባሰብ ህዝብ ነው። በማይመች መቀመጫ በውጭ ቁጭ ብሎ ቃልህን የሚሰማ ህዝብ ነው። ህዝብ የተባረከ ይሁን። መውጣት መግባታቸው የተባረከ ይሁን። ስንወጣ ከእያንዳንዳችን ጋር እንድትሆን ይሄ ክብር ይሄ እግዚአብሔር ፍርሃት ይሄ አክብሮት ቀብሮን እንዲሄድ እንጸልያለን። ስለተጠቀምክበት ባሪያ ስለሰማነው ቅዱስ ቃል በመካከላችን ስለተገለጠው ክብር እናመሰግናለን። ክብር ላንተ ይሁን ጌታ በኢየሱስ ክርስቶስ ስም።